ክቡር አባታችን ቆሞስ መላከ ሰላም አባ ተክለ ማርያም አመኘው የቦሌ ደብረሳሌም መድኃኔዓለምና መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን ወይም ካቴድራል አስተዳዳሪ መምህራችን የኢትዮጵያ ዕውቀቶችና ሀገር በቀል ዕውቀቶች ተመራማሪና መጽሐፍ ቅዱስ ትንታኔ ባለሙያ መምህር መስፍን ቀድማ ያስተማሩት ስለ ኢትዮጵያ ዝማንልም ሊቀ ትጉሃን ደረጀ ነጋሽ፣ አባቶች፣ ክቡራን ካህናት፣ መምህራን፣ ዘማሪያን፣ የሰንበት ተማሪዎች፣ በዚህ ምሽት የቤተ ክርስቲያንን የጥሪ ድምፅ ሰምታችሁ በቅድስት ቤተ ክርስቲያን የተሰበሰባችሁ የተገኛችሁ፣ እግዚአብሔር አገዛችሁ፣ እግዚአብሔር ይረዳችሁ፣ ሀሳባችሁን እግዚአብሔር አከናውኖ ወደ ራሱ የጠራችሁ የተዋህዶ ልጆች ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? አሜን። በመከራና በችግር ውስጥ አናንያ፣ አዛርያ፣ ሚሳኤል እሳት እየነደደባቸው የነገስታት አዋጅ ወጥቶባቸው የመኳንንቶች ፊት ከፍቶና ተሰውሮባቸው ፍትህ በተዛባችበት እግዚአብሔርን ማምለክ ወንጀል ነው ተብሎ በንጉሥ ናቡከደነጾር የፓርላማ ውሳኔ በተወሰነበት በእሳት ውስጥ ተጥለው ለእግዚአብሔር ለአምላካቸው ምስጋናን ሳያቋርጡ ይዘምሩ እንደነበረ ዛሬም በሆነውና እየሆነ ባለው ነገር ሳንደናግጥ ተሰባስበን እንድንዘምር ከችግር በላይ እንድንሆን ጉልበቱን አቅሙን የሰጠን የድንግል ልጅ መድኃኔዓለም ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ከአርብ እስከ እሁድ በሉ እስቲ፣ ከአርብ እስከ እሁድ በዚህ ርዕስ የተወሰኑ ደቂቃዎች እንነጋገራለን። እግዚአብሔር በዚህ ቀን ለዚህ ሕዝብ የሚያስተላልፈው መልእክት አለ። ይህን መልእክት እስከ መጨረሻው እናዳምጥ። በመጨረሻም አባቶቻችን ይባርኩናል፣ ይጸልዩልናል። ለሀገርም ለእኛም ለቤታችንም ለሁሉም የሚሆን እነ ዘማሪ ኤርምያስ እነ ዘማሪ ብርሃኑም አሉ፣ እነ ሊቀ ትጉሃን ደረጀም፣ ሌሎች ሁሉም መምህራን እዚህ ያሉት ሁሉ አብረውን የሚያመሹ ናቸው። እስከ መጨረሻው እግዚአብሔር ከእኛ ጋር ይሁን። የሰው ሀሳብ ያልሆነ የእግዚአብሔርን መልእክት እናስተላልፋለን። ከአርብ እስከ እሁድ፣ አርብ ሰው የተፈጠረበት ነው። አርብ እግዚአብሔር አምላክ ሰውን ከፈጠረ በኋላ ሌላ ፍጥረት አልፈጠረም። አርብ የሰው ልጅ የተፈጠረበት ብቻ ሳይሆን ሰው ከውድቀቱ የተነሳበትና ወደ ቀደመ መልኩ የተመለሰበት ክርስቶስ ኢየሱስ በመስቀል ላይ ቤዛ ሆኖ በዕለተ አርብ ሰውን ያዳነበት ነው። የተፈጠርንበትም ድጋሚ በመዳን አዲስ መልካችንን ያገኘንበትም ነው። እሁድ ደግሞ አንደኛ የመጀመሪያ ቀን ማለት ነው። አንደኛ የመጀመሪያ ቀን እግዚአብሔር መፍጠር የጀመረበት ነው። ኋላም በትንሣኤው ትንሣኤያችንን ያረጋገጠበት ነው። በሁለቱ ቀናቶች መሃል ከአርብ እስከ እሁድ የምናየው የወቅቱ የቤተ ክርስቲያናችንን ፈተና፣ እየነደደባት ያለውን እሳት፣ የሀገራችንን ሁኔታ፣
የምንመለከትበትና ራሳችንን በቃሉ መስታወትነት ገምግመን ምን እናድርግ ምን እንስራ የኛ ድርሻ ምንድነው እየሆነ ያለውስ ነገር እንዴት ነው ወደ በጎ ሊቀየር የሚለውን የምናይበት ይሆናል። ይህ መልእክት ሲተላለፍ ሁላችንም በእርጋታ በጽሞና ሆነን መንቀሳቀስ መነጋገር ሳይኖር እንድንከታተል በእግዚአብሔር ስም አደራ እላለሁ። ቤተክርስቲያናችን በታሪክ ውስጥ የአርብ ህይወቶችን አሳልፋለች፣ የትንሳኤ ህይወትም አሳልፋለች። በታሪክ ውስጥ ብዙ አርቦች በቤተክርስቲያን አልፈዋል። በታሪክ ውስጥ ዛሬም አርብ በቤተክርስቲያናችን አለ፣ ነገም ይኖራል። ሮጠን አልጨረስንም፣ ጅማሬ ላይ ነን። ሮጦ ያልጨረሰ ኖሮ ያልጨረሰ ሰው የህይወት ምዕራፉን ሳይዘጋ ከትንሳኤ በኋላ ቀናት የሌሏትን እንደ አንድ ሰንበት የምትቆጠር ዘላለማዊ የብርሃን ህይወትን መኖር አይችልም። መጀመሪያ ማየት ያለብን ነገሮች አሉ። አንደኛ አርብ ምን ተደረገ? አርብ ምን ሆነ? እሁድስ ምን ተደረገ? በአርብና በእሁድ መካከልስ ምን ተፈጸመ? አንደኛ አርብ ላይ ስንሄድ በመጀመሪያ የምናገኘው ይሁዳን ነው። ሰይ በጣኑ ጢስ ባስለቃሽ ጢስ ሳይሆን በጣኑ ጢስ የሚታጀብ ጉባኤ። ምን ነው እናንተ እኮ በቃ እግዚአብሔር ይመስገን። ምን ብለዋል? እሰይ አባታችን። ይሄ እኮ ነው ኮሮናን እኮ ያዳነን ማክስ ሳይሆን ይሄ እኮ ነው ጢስ የጣን። እግዚአብሔር የተመሰገነ ይሁን። ከጭንቀት ሁሉ የሚገላግል እሺ፣ እግዚአብሔር ይስጥልን። ኋላ ደግሞ ጧፉ ስናበራ በደንብ እሱ ላይ ደግሞ ይታጠናል። ክብር ለእግዚአብሔር ይሁን። ከአርብ እስከ እሁድ ብለናል፣ ተከታተሉ። አንደኛ አርብ ላይ ምን ሆነ? በቤተ ክርስቲያን ታሪክ፣ በክርስትና ታሪክ አርብ ላይ ምን ተፈጸመ ስንል በዋና ዋናነት አንደኛ ኢየሱስ ክርስቶስ በግልጽ ይሁዳ በግልጽ ከኢየሱስ ክርስቶስ የተለየበት ነው። ደቀ መዝሙር ያመጣል ተብሎ ደቀ መዝሙር አስከትሎ ይመጣል ሲባል ወታደር አስከትሎ መጣ። ክርስቶስ ኢየሱስ ብዙ ደክሞበታል፣ ተስፋ አድርጎታል። 3 ዓመት ሙሉ ቀርጾታል፣ ስሎታል፣ ሐሳቡን አጋብቶበታል። ነገር ግን ይሁዳ ዘረቆርጥ መሆንና የጠላት ጦር የጠላት ሰራዊት አስከትሎ መጣ። የሚገርማችሁ ይሁዳ ከክርስቶስ ጋር እያለ ጥሎ ያልመጣው የእጅ አመል ነበረበት። ወንጌላዊው ዮሐንስ እንደጻፈው ገንዘብ ይሰርቅ ነበረ። ኢየሱስ እርሱ ቤት ግዙልኝ፣ ለወፎች ጎጆ ለቀበሮዎች ጉድጓድ አላቸው፣ ለሰው ልጅ ለእኔ ግን ምንም የለኝም ብሏል። ለእሱ ልብስ ነው እንዳንል ህዝቡ የሚያመጣው፣ ልብሱ አብራ ያደገች ናት። ኢየሱስ ክርስቶስ ምግብም አይፈልግም። እኔ የራሴ የሆነ ምግብ አለኝ ነው ያላቸው። ስለዚህ የሚገባው የሚመጣው ሀብት በሙሉ
የደቀ መዛሙርቱ ነው የደቀ መዛሙርቱ ነው። ነገር ግን ይሁዳ ከራሱ ላይ ነው ለራሱ የሰረቀው። ሌባ አመልክ አለበት ከራሱ ማዕድ ላይ ይሰርቃል ይባላል። ሰው እንዴት የራሱን ይሰርቃል? ይህ ከፍተኛ የእጅ አመል አለበት። ዛሬ በቤተ ክርስቲያናችን ገንዘብ አለ። ገብርኤል አይበላው፣ ሚካኤል አይበላው፣ ጊዮርጊስ አይበላው። ለአገልግሎት ነው፣ ለካህናት ነው፣ ለዕጣኑ ነው፣ ለንባብ መጽሐፍት ለመጋረጃ ነው። አንዳንድ ቦታ ግን የምንሰማው ከራስ ላይ መስረቅ፣ ይሄ በደል ነው፣ ይሄ ወንጀል ነው፣ ሁሉ የነሱ ነው። ሰው ከራሱ አይሰርቅም። ይሁዳ ከራሱ ሰረቀ። ክርስቶስ ግን ሸፍኖለት ነው የሚኖረው። ያውቃል፣ እያወቀው ነው አብሮ የሚኖረው። ዛሬ ሙዳይ ምጽዋቱን ስመዘብር ስሰርቅ በቃ ምክንያት አገኘብኝ እጣለዋለሁ ብሎ ነበር። ኢየሱስ ግን ዝም አለው። ከዛ ይሁዳ ሆይ የምታደርገውን ቶሎ ሂድና አድርግ አለው። በግልጽ በአደባባይ አውጆ ሄደ። በምሴተ ሐሙስ በቤተ አልዓዛር በተደረገው ራት ጥሎ ሄደ። ክርስቶስ እያወቀ ከወጭቱ አብሮ እንዲበላ በአንድ ማዕድ አድርጎታል። እያወቀን ነው እግዚአብሔር ዝም የሚለን የሚታገሰን። የእኛ ፍቅር የተመሰረተው ባለማወቅ ላይ ነው። የክርስቶስ የእግዚአብሔር ፍቅር ግን የተመሰረተው በማወቅ ላይ ነው። ሰው ሲያውቀን እንዴ ምሕረተአብ እንዲያነሳው ነው እንዴ ብሎ ይለወጣል፣ ይሸሻል። መድኃኔዓለም ግን እኛን ማወቁ ለማፍቀር እንጂ ለመሸሽ አይደለም የሚጠቀምበት። ይሁዳ ምንም ምክንያት አሳጣው። ይሁዳ ከክርስቶስ ጋር ሆኖ ልቡ ግን ከሚሰቅሉት ከአይሁዶች ጋር ከሊቃነ ካህናቱ ጋር ገንዘብ እየተደራደረ ነበረ። ለገንዘብ ሲል ጌታውን በሰላሳ ዲናር አሳልፎ ሸጠ። ወዳጅን ይገዙታል እንጂ አይሸጡትም። በባሪያ ዋጋ ጌታውን ሸጠ። ያ ገንዘብ ግን ከክርስቶስ ያገኝ የነበረውን ሰላም ሊሰጠው አልቻለምና ገንዘቡን በትኖ ሄዶ ራሱን ያጠፋ። የገደልንለት የተጋደልንለት ደም ያፈሰስንለት ገንዘብ እግዚአብሔር የሚሰጠንን ሰላምና ደስታ ሊያጎናጽፈን አይችልም። ገንዘብ የሚገዛው ገንዘብ የሚገዛውን ብቻ ነው። ምንም ነገር ልብን አያሳርፍም። ይሁዳ ልቡ ማረፍ አልቻለም። ዛሬ ይሁዳ ዓርብ ዕለት ይህን እንዳረገ ዛሬ ቤተ ክርስቲያን ዓርብ ላይ ስለዋለች ለገንዘብ ሲሉ ሃይማኖታቸውን አሳልፈው እየሰጡ ያሉ ሰዎች አሉ። ከውስጥም ከውጭም፣ በቤተ መንግስትም በቤተ ክህነትም ይችን ቤተ ክርስቲያን እንድትሰቀል አሳልፈው እየሰጡ መቃብሯን እየማሱ ሞቷን እያፈጠኑ ያሉ ሰዎች አሉ። ለገንዘብ እውስቲ ቤተ ክርስቲያን ዙሪያ ያሉትን ይሁዳዎች፣ ትክክለኞች አባቶች፣ እውነተኞች አባቶች አሉ። አልፎ አልፎ ግን በቤተ እግዚአብሔር አካባቢ ህንፃ ይታነጻል። የተከራዩት ግን የእኛ ሰዎች እንኳን አይደሉም። እነማን እንደሆኑ እናውቃለን። እነማን እንደሆኑ እናውቃለን። ህዝቡ ቆረበ አልቆረበ፣ ተማረ አልተማረ፣ ንስሐ ገባ አልገባ ጉዳያቸው አይደለም። ዋናው ኪስ አይጉደል። ኤልያሶች፣ ኤልሳዎች አሉ፣ ግያዞችም በቤተ እግዚአብሔር አሉ። ፍታቱን ለገንዘብ እንጂ ለማጽረቂያ የማይጠቀም ከሆነ ተሳስቷል። ተክሊሉን ለገንዘብ ማስገኛ እንጂ ለማጽረቂያ ካልሆነ ተሳስቷል። ግንባታውን ለመጽደቂያ እንጂ ለገንዘብ ማግኛ ከሆነ ተሳስቷል። ዛሬ ሬሳ ኮረፍታቷል። ፉካ የሚባል የመቃብር ኮንዶሚኒየም መጥቷል። እሷ ትከራያለች። የሰው ልጅ አጽሙ እንኳን ማረፊያ ያጣበት ዘመን እኮ ነው። እውነት ቦታ ጠቦ አይደለም፣ ገንዘብ ነው። ሰው ገንዘብ ካገኘ አንዳንዱ ቤተ ክርስቲያንን አሳልፈው ለመስጠት ወደ ኋላ የማይሉ አሉ። በእውነት ያሳዝናል። ጥቅማ ጥቅም፣ ይሄን ባረክ ይሄ ይቀርብኛል፣ ሹሙ ይሄን ያሰጠኛል እያሉ ለመሬት
ለቤት ጥለውት ለሚሄዱት ዓለም ቤተ ክርስቲያንን አሳልፈው ለመስጠት መሬቷን፣ መስቀል አደባባዩን፣ ጥምቀተ ባህሩን፣ ቅርሷን፣ መስቀሏን እስቲ እዩ። ውጭ አገር ላይ ያለው የብራና መጽሐፍት እኮ እሚገርሙ ናቸው። እኔ በሄድኩበት በሙሉ በየሙዚየሙ በየላይብረሪው የእኛን መስቀል ብራና መጽሐፍቶቻችን ታሪካዊ የሆኑ ድርሳናትን በሙሉ ከ700 ከ800 የፍየል ቆዳ ብራና ዳምጠው ቀለሙን በጥብጠው ብዕሩን ቀርጸው አባቶቻችን የጻፉት ፈረንጅ መጥቶ የሰረቀው ይመስላል? አይደለም። እኛው ነን የጠቆምነው፣ እኛው ነን የሸጥንላቸው። አባቶች እኛ በታሪክ እንዳንራብ የወርቅ መስቀል ላይ ተኝተው ነው በመከራ ዘመን ሁሉ በየዋሻው እየወደቁ አጽማቸው ላይ ጭምር መስቀላችን መጽሐፍቶቻችን የተገኙት። አባቶች እየተራቡ ለዚያ አድርሰው የአሁኑ ትውልድ ግን ይሁዳ ነውና እያወጣ ሸጠው። አርብ ሲሆን ሁሉም ቤተ ክርስቲያን ሃይማኖት ክር ጉዳይ አይደለም። ማንም ገብቶ ቢጫወትባት እርቃኗን ቢያስቀራት ዛሬ ገንዘብ ያግኝ እንጂ ምንም አይደለም። በእውነት ግን ሁሉንም ጥለነው ነው የምንሄደው። ሰው ገንዘብን በአግባቡ አያገኝ አይደለም፣ ለአገልግሎት ይጠቅማል። የሌዊ ርስቱ የታለ አለን። አስራ አንዱ ርስት አካፈልና የሌዊ ሲባል ህዝቡ ነው አለ። ካህናትን መንከባከብ፣ ማልበስ፣ ማብላት፣ ማጠጣት በራሱ ጥይት የሚዋጋ ስለሌለ ለእውነተኞች አባቶች ለሚያስተምሩን በሃይማኖት ለማይደራደሩ ልጅነትን ለሰጡን ለሚጸልዩልን በአግባቡ ተገቢ ነው። ሌላው ግን አቶው ገብቶ በገንዘብ ብቻ አሉ። ስራዬ ብለው የገቡ ቤተክርስቲያን ውስጥ አሉ። ስራዬ ብለው ቤተክርስቲያን ሰማይ ብልጭ ቢል እኮ በስመ አብ ልብስ ነው ግን ገብተዋል። ገብተው ግን ውስጥ አሉ። አንድ ሊቅ ምን አሉ? የታገኘዋቸው መሰላችሁ? ካናዳ አገኘዋቸው። ያቋቋም መምህር ናቸው። እንዴት ያሉ ቤተ እግዚአብሔር አደሩና ጠዋት ላይ ቅዳሴ ሊገባ ሲል ጥለው ወጡ። የት ነው መሄዱት ሲል እጄ ደግሞ ስራ አለኝ፣ ሁለቱም ቦታ እኮ ያው እኔ አቋቋም ነው፣ እዚህም አቋቋም፣ ለካ እዛ ፓርኪንግ ስለሚሰሩ እዛም አቋቋም ነው። አዩ እውነተኞቹ የደከሙት እኮ የሉም። አቶዎቹን ገብተዋል። እየሸጧት ያሉት እኮ እነሱ ናቸው። መስቀል ይዘዋል፣ ግን መስቀላቸው ከስር ሽጉጥ አለው። እጣን ሳይሆን ፖለቲካ ፖለቲካ የሚሸቱ ሆነዋል። አሳልፈው የሰጡ ያሉት እነሱ ናቸው። አንድ ታላቅ አባት ምን አሉ? ቤተ መንግስት ስገባ የክርስቲያን አገኘው ባለማህተብ አሉ። ከዛ ሴት ገቡ። ገንዘብ ሚኒስቴር ስገባ የእኛን ሰው ባለማህተብ አገኘዋል። ወይ ጉድ! ከዛ ሳልኳቸው ገንዘብ ሚኒስቴር ገባው፣ እዛም አለ። መንገድ ትራንስፖርት ገባው፣ እዛም አለ። መርካቶ ስገባ እዛም አለ ባለማህተብ። በአውሮፕላን ሴር እዛም አለ ባለማህተብ ካፒቴን። መርከበኛውም ጋር አለ። እሺ ንግዱም ጋር ሆስፒታል ውስጥም አለ። እና የኦርቶዶክስን ሰው ሁሉም ቦታ አገኙት? አይ የኦርቶዶክስ ሰው የሌለበት የለም። የኦርቶዶክስ ባለማተቦቹም ያጣሁት እዛው ቤተ ክህነት ገብቼ ነው። እውነተኞቹ ልጆቿ ጥለው ሊቃውንት የደከሙት ወጥተዋል። አፈጮሌው ደግሞ ቦታውን የያዘ ለቤተ ክርስቲያን ፍቅር የለው። ደክማ አልተማረ፣ ውሻው አልጮኸበት፣ እጣኑን አላሸተተ። እምዬ ኦርቶዶክስ ከአንቺ በፊት አድርገኝ ስለማይል እንደ ይሁዳ ይሸጣታል። ቤተ ክርስቲያን አርቧ ዛሬ ስለሆነ በገንዘብ ምክንያት በጥቅም ምክንያት ታሳልፈው የሚሰጧት ሰዎች ይበዛሉ። ሁለተኛ ጴጥሮስን ታዩታላችሁ። አርብ ቀን ጴጥሮስ ኢየሱስ ክርስቶስን አልካደም፣ አልቀረበም፣ አልሸሸም፣ አልለይም ብሎ ፎከረ። ኋላ ግን ዱላውን ጅራፉን ሳይ ከሩቅ ሆኖ መከተል ጀመረ። እንዳይሸሽ አልለይም ብሎ ቃል ገብቷል። እንዳይቀርብ ዱላውን ፈርቷል። መሀል ቤት ሆኖ ዝም ብሎ ይከተልላችኋል። የማትፈራውን ገረዲቷን እየፈራች የምትኖረውን ፈራ። ፍርሃቱ ግርማ ሞገስ ሰጣት፣ እሷ አታስፈራም። መሀል ላይ ሆኖ ጌታን ተከተለ። ወዳጅ ለክፉ ቀን ይሆናላት በለው ስትል እያይሸሻል። ሰው ጴጥሮስ ልጅ ነው። መሀል ላይ ሆነ። ዛሬም በቤተ ክርስቲያን ውስጥ እንዲህ ያሉ ሰዎች አሉ። አርባ ሲሆን
ወይ አይመጡም ወይ አይቀርቡም። ልጅነት አግኝተዋል። ሁለቴ ነው የሚያቋት ቤተክርስቲያን። በልጅነት ሳያውቁ ወላጅ አመጣቸው፣ ሲሞቱ ሳያውቅ እድር ያመጣቸዋል። እነዚህ ሰዎች ወይ አይቀርቡም ወይ ደግሞ አይርቁም። መሀል ቤት ናቸው። መከራውን መካፈል መጥተው አብረውን በፍጹም አይፈልጉም። እንደ ውስጥ ይህ ነገር አብርዱት። ዝም ብትሉ አሁን አንተ ብቻህን ጮኸ ምን ልታመጣ ነው? እስቲ ዝም በል እንደ በሰላም ኑርበት። እኛ ነገር የሰበክ ይመስል በቃ እነዚህ መሀል ገባዎች ናቸው። ለምንድን ነው እንዲህ የሚሆኑት? ለምንድን ነው ይሄ ነገር የሚፈጠረው? አንዳንዴ እውነቱን ይዘን ስንሄድ አርብ ላይ እውነት ስፍራ ታጣለች። ውሸት ብዙ ውሸት እውነት ይመስላል። ብዙሃን በውሸት ላይ ተስማምተው ውሸትን እውነት ስላስመሰሉት እውነት ትመነምናለች። በዚያን ጊዜ የምናየው እውነት ውሸት መስሎ ይታየናል። እንዴ አንተ ብቻ ነህ እንዴ? ጳጳሱ ዝም ያሉትን፣ ቄሱ ዝም ያለውን፣ ሰባኪው ዝም ያለውን፣ መምህራኑ ዘማሪያኑ ዝም ያሉትን አንተ ብቻ ምን አስጮኸ? እስከ ዛሬ ጮኸ ምን አመጣ? አርፈ ቁጭ በል። ከላይም ከታችም ሁኔታዎች ከባድ ናቸው የሚል ፍርሃት ይለቅብናል። እስካሁን ተናግረ ለውጥ ካልመጣ ሲል እንዴ እውነትም ይሄ ነገር ልክ አይደለም እንዴ ያስኩት መንገድ እንላለን። ምክንያቱም እውነት ውጤቷ ቆይቶ ስለሚመጣ ዛሬ ላይ ያለው ውሸት ሲቆጣጠር እውነት መስሎ ተስፋችን ይመታዋል፣ ወይም ተስፋችንን ይዋገዋል፣ ፈተናም ይሆንብናል። በሐሰት የሄዱ ሰዎች ሲሳካላቸው እውነት ያዝነው ደግሞ ቶሎ አይሳካልንም፣ ያስፈራናል፣ ያስደነግጠናል። ልብ በሉ፣ አንድ ነገር አስታውሱ። ስለ ካህን ክብር ከሚናገረው ይልቅ ካህናትን የሚያዋርደው ተሰሚነት ያገኛል። ስለ አንድነት ከሚሰብከው ይልቅ መለያየትና ጥላቻን የሚዘራው መሪ ንጉሥ ተብሎ ተከታይ ያገኛል። እውነት ትመነምናለች እና በዛ ሰዓት እንፈተናለን፣ መሀል ቤትም እንሆናለን። እውነትም እስቲ ጥቂት ጊዜ ራቅ ብዬ ልየው፣ እስቲ ጥቂት ልጆቼን ላሳድግ፣ ቤቴን ልምራ፣ ምን አገባኝ እኔ ለውጥ ላመጣ ነው ወይ ወደሚል ነገር ይወስደናል። ምክንያቱም ሐሰት አርብ ላይ ይበረታል። ብዙዎችን መሀል ቤት አድርጎ ማህተብ አስረው እንዲፈሩ ስልጣን ኖሯቸው እንዲያታርቡ የሚሉ ክርስቲያኖች እንኳን ቤተክርስቲያን አታውቃሉ፣ ካህን አትረዱ የሚሉ ሰዎችን ጭምር ዱላ አድርጎ ዝም ያደርጋቸዋል። ግን ልጅ ክርስትና ያስነሳሉ፣ ቀብራቸው እዚህ ነው፣ ክርስቲያን ናቸው በስሙ። ግን ምንም ዳር ላይ ናቸው ወይ እዚህ አይደሉ ወይ ክደው አልሄዱም። መሀል ላይ ያሉ ሰዎች አሉ፣ እያስበሉኝ አሉ። መሀል ቤት ጎመን በጤና ያሉ እረፍ፣ አንተ ልጅ ምንድን ነው የምትጮኸው? እንዴስ ልታስጨርሰን አሉኝ። አንድ ጊዜ ልታስጨርሰን፣ ህዝቡ እኮ እንዳለ ሄዶ ቤተክርስቲያን ሊዘጋ ነው። ሄጄ እንዲህ እንዲህ ነው እያልኩ መልስ ስሰጥ እነገሌን አትንካ፣ ምን ነው ልታስጨርሰን? ኧረ አባታችን ቅቤ አንጣሪው እያለ ጎመን ቀቃዩን እንዴት ምች ይመተዋል? ይተው። አንዳንዴ አሁን የመንግስታት ፈተና የሚሆንባቸው ምድር በተለይ ሀገራቸው ፎርጅድ ብር ባንክ ቤቶች ድሮ ይለዩታል፣ ኋላ ግን ረቂቅ እየሆነ በጣም መጣና መለየት አይቻል። ምንም መለየት ስለማይቻል ባንክ ቤቱም ጭምር አንዳንዴ እየተቀበለ ዋና ዋናው ቢሮ ሄዶ የሚጣራበት ፎርጅድ መሆኑ እስከዛ ድረስ የረቀቀ ነገር ይሰራል። እነዚህ ሰዎች ፎርጅ ሲሰሩ ቅድሚያ እንዲያውም አዲሱን ስለሚሰጡ ሰው አይጠረጥራቸውም። ምክንያቱም አዲስ ብር እንወዳለን አይደል? በተለይ ገጠሩ አካባቢ አዲስ ብር ደስ ይለዋል። የተጨማደደ 100 ብር ከምትሰጠው 10 ብር አዲስ ደስ ይለዋል። እና አዲስነቱን ሲያደንቅ ፎርጅድነቱን አይጠረጥርም። አዲስነቱ ላይ እየተገረመ ሐሰተኛነቱ ላይ ትኩረት አይሰጥም። ዛሬም ይሄ ነው። ሐሰተኞች በምንፈልገው ቅጽ፣ በሚመች ቅጽ፣ በማንጠራጠረው መንገድ ወደ እኛ መጥተው እንድንቀበላቸው ያደርጉናል።
ከዛ በኋላ መርዛቸው ይረጫሉ። መሃል በገባ ሰውን አጣራጡ እውነትን ሐሰትን በብዙሃን አስነክሮ እውነት ለማስመሰል እውነትን ማጥፋት መሃል በገባ ያደርጋል። እንዲያውም እነዚህ ሰዎች ወያልሄዱ አያልመጡ በራድ ወይ ሞቃት ያሉኑ እኛ እዚህ አይደለንበትም ወይ ሲያልቅ ጥሩን ይላሉ። አርብ ላይ መምጣት አይፈልጉም፣ እሁድ ግን መምጣት ይፈልጋሉ ትንሳኤው ላይ። ያኔማ ፕሮቴስታንቱም ሙስሊም ጎረቤትም እንኳን ደረሳችሁ እያለ ይመጣል። ልታረክ ትመጣለህ አንተ ከመጣ አርብ ላይ መገኘት አለብህ። ቡና ሲፈላ እንዴት ነው? መጀመሪያ ይታጠባል፣ ከዛስ ይቆላል። መጥበሻ ከስር እሳት የነደደበት ምጣዱ መቁያው ደግሞ ከላይ ወላፈኑ እያቃጠለው ይቆላል፣ ቡናም ትቆላለች። ከዛ ደግሞ ሙቀጫ ከላይ ከስር ይወቅጡታል፣ ይደቃል። አቤት ስቃያቸው! እነ ሙቀጫ ከነዘነዘ ነው። ከዛስ ከዛ በኋላ ደግሞ ጀበና ውሃ ይፈላል፣ ዱቄቱ እዛው ሲጨምር፣ አቤት ጀበና እሳት ከስር እያነደደው ከላዩ ምን ይጨምራል? ዱቄት ፈቅ ብሎ ይፈላል፣ ይተናል። ከዛ በመከራ ይወጣል። ጎረቤት ይጠራል፣ ፈንዲሻው አለ፣ እጣኑ ጢስ ይጤሳል። ይቀርታ ቡኩካ ቀበርቸው ነው ይሰል። ሰው ሲመጣ መጀመሪያ የሚያየው ጀበና ነው፣ ምጣድን ነው፣ መውቂያውን ዘረዘናውን ነው። እነሱማ ኩሽና ናቸው። ማንን ነው? ሲኒዬ ታጥባ ቁጭ ብላለች ልጅ። ባለቀ ሰዓት ሌሎች በደከሙበት መጥተው መክበር ይፈልጓሉ። በቤተ ክርስቲያን ይሄ አይሰራም። ከጨከን ጨክነን እግዚአብሔር እንከተል ወይ ደግሞ እንቅር። ባለማህተብ ከሆን የእውነት እንሁን፣ የውሸት ደግሞ ከሆነ ለጌጣ እናድርገው። ክርስቲያን ከሆን ከክርስቲያን የሚጠበቀውን እናድርግ። ሁለት ዘፈን ኮንሰርትም ላይ አውደ ምረትም ላይ አንገኝ። ከጨከን ጨክነን እግዚአብሔር እንከተል። የሚወደኝ ቢኖር አለ ጌታ መስቀሉን ተሸክሞ ይከተለኝ። እናቱን፣ አባቱን፣ እህቱን፣ ወንድሙን፣ እርሻውን ለእኔ ሲል ያልተወ የኔ ሊሆን፣ በምድር ያለውን የተወ በሰማይ መቶ እጥፍ ይቀበላል። ማቴዎስ 10:32 ጌታ ሁሉን ትታችሁ ተከተሉኝ ሲል እኛ ሁሉን ይዘን መከተል አማረን። ጴጥሮስ አልሸሸም፣ አልቀረበም። ዛሬ ቤተ ክርስቲያን መከራ ሲደርስባት፣ ዱላው ሲወርድባት፣ ሁሉም የንዴት ማብረጃ ሲያደርጋት ጸጥ ያሉ ሰዎች አሉ። ዝም ቄሱም ዝም መጽሐፉም ዝም። ወይ ወጥተው እውነት ትመስክር ዋጋ ይቀበሉ፣ ወይ ክደዋል የእኛ ሰዎች አይደሉም ተብለው አልሄዱም። እንዲህ ያሉ ነገሮች የሚሆኑት ወደ መስቀሉ ስንጓዝ አርቦች በቤተ ክርስቲያን ውስጥ ሲሆኑ ነው። ሶስተኞቹ ደግሞ እንዲህ ናቸው። 8ቱ ሐዋርያት በራቸውን ዘግተው ወደ ጥብርያዶስ ነው ሄዱት። ምክንያቱም ክርስቶስን እያበላ እያጠጣ የገረፉ ያሰቃዩ አይሁድ እኛን ካገኙን እንዴት ያደርጉናል ብለው ፈሩ። ሐዋርያት ላይ ለመፍረድ ወይም ለመውቀስ አይደለም። መጽሐፍ ቅዱስ ሐዋርያት ፈርተው ከጌታ ተለዩ ሲል ሊያሳጣቸው አይደለም። ዳዊት በዝሙት ወደቀ ሲል ሊያሳጣው አይደለም። ኖህ በጥፋት ውሃ ያልሞተ ሰው በብርጭቆ ውሃ ሰክሮ ወደቀ ጠፋ ሲል ሊያሳጣው አይደለም። ብርቱዎችም ይወድቃሉ ሊል ነው። መጽሐፍ ቅዱስ የፍጹማን ብቻ ታሪክ አይደለም፣ የኃጢአተኞችም ነው። እንዴት ሰዎች እንደወደቁ እንዴት እንደሚነሱ የሚተርክ ተስፋን የሚሰጥ የተስፋ መጽሐፍ ነው። የወንጀለኞችም ብቻ አይደለም፣ ወንጀለኞች እንዴት ምሕረት እንዳገኙ ነው የሚተርከው። ሐዋርያት መሸሻቸውን ራሳቸው ናቸው የጻፉት። እነ ማቴዎስ እነ ማርቆስ ማርቆስ 14:25 ላይ ጌታ ኢየሱስ በተያዘ ጊዜ በዛ ሰዓት ይላል አንድ ጎበዝ
ልብሱን ጥሎ ነጠላውን ጥሎ ሸሸ ብሎ ማርቆስ ስለራሱ መሸሽ ስለራሱ ፈሪነት ነው በእውነት ተናገረው። መንፈሳውያን ሰዎች ህይወታቸው ሁለት ክፍል አለው፣ ነበር የሚልና አሁን የሚል። ልንገራችሁ፣ መንፈሳዊ ሰዎች በትናንት ማንነታቸው አፍሩም። አንተ እኮ እንዲህ ነበርክ ስትሏቸው፣ አዎ ነበርክ ነው ያልከኝ? አዎ አንተ ራስህ ያልከው ነበርኩ፣ ግን ሳልሳቀቅ ልተርክልህ እችላለሁ ይሏቸዋል። እተርክልሃለሁ። ህይወታችን ሁለት ክፍል አለው፣ ነበርና አሁን። አንተ ሰካራም ነበርክ? አዎ ነበርኩ። እንዲህ ሲሏችሁ ጠለጥ፣ አንተ ቃሚው፣ አጫሱ፣ ሌባው፣ ማንጀራት መጪው፣ ዱርዬው፣ አንቺ ዘማዋ አልነበርሽም? አዎ አልተሳሳትሽም። ነበርክ ነው ያልከኝ? አዎ። ዛሬ ግን ኢየሱስ ክርስቶስ ያን ምዕራፍ ዘግቶ አዲስ ሕይወት ሰጥቶኛል። በትናንት ማንነቴ አልሳቀቅም። እንዳትጨነቁ። አንዳንድ ሰው እግዚአብሔር ይቅር ካለው በኋላ ምንም ሆኑ፣ ዛሬ ሱሪ ተቀዳዷል፣ ጸጉሪ ተንጨብሯል፣ ዓለማዊ ነህ፣ መውጣት ያቃተ ነገር አለ፣ ስለተስለ ቃል ኪዳን ገብተ መሐላ ምለ መውጣት አክተዋል። ዛሬ ግን እግዚአብሔር ጠርቶ እያስተማረ ነው። ስለዚህ ጠላት ሲመጣ፣ አዎ ትናንት ነበርኩ፣ ዛሬ ግን እየዘመርኩ ነው፣ ዛሬ ግን ተለውጫለሁ፣ ዛሬ እንደ ድሮ አይደለሁም። እንደ ድሮ ናችሁ እንዴ? እናንተ ናችሁ አሁን እንዲህ ድሮ እንዲህ ለውጥ አለ እናንተ ላይ? ቁጭ ብላችሁ እንዲህ ትማሩ ነበር? የበደሏችሁን ይቅር ትሉ ነበር? ስለ ቤተክርስቲያን ትቆረቆሩ ነበር? ዛሬ ለውጥ የለም በእናንተ ላይ? አለ። የመንፈስ ቅዱስ እሳት አንዴ ከገባ ግዛቱንና ወሰኑን እያሰፋ ይቆጣጠራችኋል። ብቻ ጨክነን እንምጣ ነው። ማርቆስ ስለ ራሱ ስለ ትናንት ማንነት ሳይሳቀቅ ተርኳል። ተርኩ የትናንት፣ አዎ እንደኔ አይነት አልነበረም፣ ዛሬ ግን እግዚአብሔር ተቀበለኝ፣ ለወጠኝ። ዛሬ ከተጨነቃችሁ በትናንት ማንነት፣ የትናንቱ ስህተት ነው፣ የዛሬው ክህደት ነው። ምሬሃለሁ ሲል ምሯችኋል። አንድ ሊቅ ምን አለ? ሁሉን ያውቃል እግዚአብሔር፣ አይረሳም፣ የሺ ዘመን ታሪክ ይነግርሃል። ነገር ግን እሺ አንድ ነገር አስታውስም፣ የሰረዘውን ኃጢአት አለ። አውቅም ለማለት ሳይሆን እግዚአብሔር ከሰረዘው በኋላ ሰርዞት በደልን ይቅር ብያለሁ ካለ ማርቆስ ስለ ራሱ ተረከ ይላል። ከዛ ማንነቱን አብራራ። ማን ነው ዛሬ እስቲ ስለ ራሱ ታሪክ የሚጽፍ መሪ? ደካማ ጎኑን በኢትዮጵያ ታሪክ በነገስታት ታሪክ አይተናል። ማርቆስ በራሱ እጅ ስለ ራሱ ታሪክ መሸሹን መፍራቱን በሆነ ወቅት ጻፈ። ዛሬ ማን ነው የሚጽፍ? እስቲ ጥሩ ጥሩ ነገር ብቻ ነው ሲነግሩን የምንሰማው የምንፈልገው። ቀዳማዊ ኃይለ ሥላሴ ይባላል፣ እስቲ ታሪክን ጻፈው አሉት አሉ አንዱን ጋዜጠኛ። አይ ሲሞቱ ይሻላል እያሉ እንዴት ጽፋለሁ አለ። አይ ግድ የለም ትንሽ ልስማው አሉት። ኧረ ይተው ይደርሳል አላቸው። የድሩ ሊቀመንበር ምን ሊያነብ ነው? አረ በፍጹም ሰምቼው ልሙት። ሞከር አድርጎ ጫር ጫር አድርጎ አመጣና ይሄ ውስጥ ይቻ እንዳስር ገጽ ብሎ ለካ ከደካማ ጎናቸው ጀምሯል። ሰሙ ሰሙና ነው ለዚህን ተደራርሰናል ብለው ወስደው እንደ ቀጡት ይነገራል። ሰዎች ስለ ራሳቸው መጥፎ ነገር መስማት፣ ነገስታት ስለ ራሳቸው መጥፎ ነገር እንዲዘገብ በዜና አውታር እንዲተላለፍ አይፈልጉም። ቅዱሳን ሰዎች ግን የወደቁበት መንገድ ለሌላው ማስተማሪያ ስለሚሆን ይጽፉታል፣ ይተርኩታል። እና ሐዋርያት በአንድ ወቅት ፈርተዋል፣ ሸሽተዋል። እውነት ነው። እኛም የፈራንበት ጊዜ አለ። በቤተ ክርስቲያኑ ዛሬ ፈሪዎች አሉ፣ ፈሪዎች አሉ። የሚፈሩ ፍርሃት እስካልተወገደ ድረስ ቤተ ክርስቲያናችን ሰማዕታትን ማፍራት አትችልም። ቤተ ክርስቲያን ሰማዕታትን የምታፈራው ፍርሃት ከተወገደ ብቻ ነው። ፍርሃት ሁኔታው አስፈሪ ሆኖ አይደለም። እኛ እየፈራ የሚኖረውን ጭምር ስለምንፈራው። ጴጥሮስ እኮ ራሷ ጌታዋ እንደ ዕቃ እንደ ፌርሙስ እንደ ብርጭቆ የሚሸጣትን የመኖር ዋስትና የሌላትን ገረድ ነው የፈራው።
ኢየሱስን ታውቃለህ ስትል አውቃለሁ ምን ታመጫለሽ ቢላት ምንም አታመጣ ማትፈራው አንፈርቶ ካደ የማይፈሩትን ፈርተን በእምነታችን ዝም ማለት አያስፈልግም ዛሬ ቤተክርስቲያን እንዲህ አይነት ችግር ላይ ውላ ከግራ ከቀኝ ሰዓት እየነደደባት የመውጊያው ብረት እየተወረወረባት ልጆቿ በየቦታው የማምለኪያ አጽዳቸው ተቃጥለው ያነቡ ፈርተው ዝም ያሉ ሰዎች አሉ። ፈርተው ስንት ዓመት ለመኖር እንደሆነ አይገባኝም። እምነት ከፍርሃት በላይ ነው። ክርስቶስ ኢየሱስን በውስጡ ያለው ለእግዚአብሔር ለመኖር የጨከነ ሰው አይፈራም። ቢሞት የት እንደሚሄድ አድራሻውን ያወቀ ሰው አይፈራም። ብንኖር የእግዚአብሔር ነን፣ ብንሞት የእግዚአብሔር ነን። ገዳዮች የሚገሉን የማይቀርልንን ሞት ነው። ገዳዮች እኛን ወደ ገነት ሸኝተው እነሱ ደግሞ ከዚህ ዓለም ይሸኛሉ። ከዚህ ዓለም ብቻ አይደለም ይሸኙት፣ ከእግዚአብሔር መንግስትም ይሸኛሉ። የሁለት ዓለም ስደተኞች ናቸው። ምድርን ብቻ አይደለም ገዳዮች የሚነጠቁት፣ ሰማይንም ይነጠቃሉ። ፍርሃት በቤተ ክርስቲያን ውስጥ ገንዘባችን ከሆነ ሰማዕትነትን እያሳጣን ይሄዳል። እንፈራና እገሌህን ነገር ተናገር፣ እገሌህን ነገር ለምን ዝም ትላለህ? እሳት በቤተ ክርስቲያን ሲነድ ዳር ቆሞ ማየት ተገቢ አይደለም። እሳቱን ለማጥፋት መረባረብ ነው። ለእምነታችን ለሃይማኖታችን ምንም የሚያስፈራን ነገር የለም። እግዚአብሔር ጨክነን ስንወጣ አብሮን ይወጣል። የፈሩ ዝም ያሉ፣ እንዲያውም ዝምታቸው እኮ የትዕግስት አይደለም፣ የስላቅ ነው። የመታገስ ዝምታ እንደ ራሔል እያለቀሱ ኧረ ተው ፍረድ መድኃኔዓለም እባክህ እያሉ እያነቡ ነው። የዛሬ ዝምታ ግን እያፌዙ በምን አገባኝ ስሜት እየሳቁብን እኮ ነው። እኔ አንድ ጊዜ ባለፈው ይሄ ዕጣኑ ጢስ የጤሰበት የተዋህዶ ርስት ነው ይከበር ስለ መስቀል አደባባይ እያልኩ ስናገር አንዳንዶች ያሾፉ ነበር። እንዲያውም ኢትዮጵያ ስትጫወት በአፍሪካ ዋንጫ በዛ ሰሞን ካሜሮን ለካ አንድ አራት ሲያስገባብን የሆን ነገር ጻፉ። እባክህ ምህረት አብ ሜዳው ስቴዲየሙ የእኛ ነው ብለህ በጥብጥና ሳንዋረድ ጨዋታውን አስቁመል እንደ መስቀል አደባባይ ብዙ ሳይገባብን። እስከዚህ ድረስ የሚያሾፉ ሰዎች አሉ። እስከዚህ ድረስ የሚቀልዱ ሰዎች አሉ። እኛ ግን የጮህ ነው። እኛ ግን አሁን እዚህ ተሰብስበን መስማታቸው ሰማዕትነት በሰይፍ በገጀራ እንዳይመስላቸው፣ መታረድ እንዳይመስላቸው። በቤተ ክርስቲያን ጉዳይ በዚህ ሰዓት ቁጭ ብሎ ስለ አባቶች ስለተሰውላት ሃይማኖት ተረጋግቶ ቁጭ ጭብሎ ማድመጥ፣ መቆርቆር፣ መጸለይ፣ ማልቀስ ሰማዕትነት። ጊዜን መስጠት ስንሰበሰብ አይኑ ጠላት ደም ይለብሳል። በመከራ እንድንበተን እንጂ እንድንሰበሰብ አይፈልግም። እና ፍርሃት ፈሪዎች ከቤተ እግዚአብሔር ያሸሻቸው የአርብ ሰዎች አሉ። አራተኞቹ የአርብ ሰዎች ዮሐንሶች አሉ። ዮሐንስ ይሁዳ ሲሸጠው ጴጥሮስ ሲክደው ክርስቶስን ከአይሁድ ሚስማር ከሮማውያን ጅራፍ በላይ የጴጥሮስ መክዳት የይሁዳ መሸጥ በወዳጆቹ ቤት የቆሰለው ቁስል አሞታል። ደቀ መዛሙር ተበትነዋል። ህዝብ ክዶታል። መጨረሻ ላይ መስቀሉ ላይ ቢሞትም ልሙት የሚመጣውን እቀበላለሁ ብሎ የተገኘ ዮሐንስ ነው። እነዚህ ሰዎች ዛሬ በቤተ ክርስቲያን ብዙ አታገኟቸው፣ ጥቂቶች ናቸው። የመጣው ይምጣ ብለው
የሚናገሩ ሊቃነ ጳጳሳት ጥቂቶች አሉ። የመጣው ይምጣ ብለው እነተም ይመስክሩ አባቶች አሉ። የመጣው ይምጣ ብለው የሚሰብኩ ሰባኪያን አሉ። የሚጽፉ ጻፊያን አሉ። የመጣውን ሁሉ ይቀበላለው ብለው የሚቆሙ አሉ። ይሄንን የማናደርግ ከሆነ ምንድነንኛ? ዮሐንስዎች በዚህ ዘመን ቤተ ክርስቲያን ላይ የሆነ ባለው ነገር እስከ ቀራንዮ የሚሄዱ ያስፈልጋል። ምክንያቱም ህማማት የሌለው ትንሳኤ የለም። ክንፍ ለማብቀል እንደ ተክለ ሃይማኖት እግር ማጣት ያስፈልጋል። ነገረ ማርያምን ለማየት እንደ ያዕቆብ ድንጋይ መንተራስ ያስፈልጋል። ምስጢረ ሥላሴን ለማየት እንደ ቅዱስ እስጢፋኖስ በድንጋይ መደብደብ ያስፈልጋል። ድንግል ማርያምን በአክሊልነት ለመሸለም እንደ ዮሐንስ ቀራንዮ መገኘት ያስፈልጋል። በእውነት ላመነው ሃይማኖት ካልሞትን ያመነውን አላመነውም ማለት ነው። ላመነው አምላክ ዋጋ ካልተቀበልን እርግጠኞች አይደለንም። ሩቅ አይተን ቅርብም እንቀሮናል ማለት ነው። ዛሬ ዮሐንሶች ያስፈልጋሉ። ዮሐንሶች ጫና ቢደርስባቸው ለእውነት ነው የሚቆሙት። ለእውነት ሁሉም ላይስማማበት ይችላል። ዝም በል ልክ አይደለህም ተሳስተሃል እረፍ ሊል ይችላል። ዮሐንሶች ግን ዝም አይሉም። ቅዱስ ጊዮርጊስ ምንድን ነው ያደረገው? ሰባ ነገስታት መሃል ቆሞ ጣዖት ሲሰገድለት ሲመለካየ እንዴ እኔ ከሰባ ነገስታት ጋር ተሟግቼ ምን ላመጣ ነው አላለም። ወይንም ደግሞ እኔ ዝም ብዬ መንግስቱን ወርሼ በቀጣይነት ልቀጥል አላለም። የአምላኬ የኢየሱስ ክርስቶስ ክብር ሲዋረድ አላይም ብሎ ጣዖት ልክ አይደለም፣ ኢየሱስ ክርስቶስ አዳኝ መድኃኒት ጌታ ነው፣ እሱን እመኑ ብሎ ውጊያውን ትግሉን ጀመረ። በቃ እግዚአብሔር ይጨክን እንጂ እነገሌ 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 ጳጳሱ ለምን እንትን አላሉ እገሌ ለምን እንትን አላለም አትበሉ። የራሳችሁን ነገር አድርጉ። ምንድን ነው እናንተ ድርሻ? ምንድን ነው እስቲ አሁን እዚህ ቁጭ ያላችሁት ድርሻችሁ ምንድን ነው? እኔ ማቴዎስ 25:31 የምወደው አንድ የሚገርመኝ ነገር አለ። ጌታ ሲመጣ ስድስት ምስጋና ስድስት ወቀሳዎች አሉ። እነዛው ጥያቄዎች ብራብ አለበላኝም ብጠማ አልጠጣኝም። ብራብ አለበላኝም ነው እንጂ የሚለው ለምን ረሃብ የሚባል ችግር ከኢትዮጵያ አላስወገድክም አይልም ጌታ። አንድ ሰው ግን አብላ ነው ያለው። የዓለምን ረሃብ ማጥፋት የመድኃኒዓለም ስራ ነው። ረሃብ እንዲጠፋ ግን አስተዋጽኦ ማድረግ የኔ ስራ ነው። ታስሬ አልጠየከኝም ነው እንጂ የሚለው ለምን እንዳለ ቃሊቲን ቂሊንጦን ዘግተህ ሸዋሮ ቤትን ዘግተህ ለምን እስረኞችን አልፈታህም አይደለም። አንድ ግን ሰው ሂድና አስፈታ ነው የሚለው። የእኛ ድርሻ አንድ ትንሽ ነገር ፈቀቅ ማድረግ ነው። አንድ ሰው ከረዳ እግዚአብሔር ደግሞ ሌሎች ያዘጋጃል። የእኛ ድርሻ ሁሉንም ስራ መስራት አይደለም። በቤተ ክርስቲያን ውስጥ የእኔ ድርሻ ምንድን ነው? መጽሐፍ ነው? ገዳም መገደም ነው? አስራት ማውጣት ነው? ሰባኪውን መደገፍ ነው? ድምፅ መሆን ነው? በምን መንገድ ነው? የእኔ ድርሻ ምንድን ነው? ምንድን ነው ዮሐንሶች እያደረጋችሁ ያላችሁት? እሳቱ እየነደደ ቤተ ክርስቲያን ላይ እሳት ፎቶ አንስቶ እሳት ነደደ ማለት እሱ ነው? አይ እሳቱ የነደደባት ዳር ቆመ። ወይ ጉድ! ይሄን እሳት ስላልን ስላወራን አይጠፋም። ውሃ መቅዳት፣ እሳቱን መጠጋት፣ ወላፈኑን መቻል፣ በአፈር በእርጥብ ቅጠል ለማጥፋት መታገል የክርስቲያን ግዴታ ነው። ከተቃጠለ በኋላ ደግሞ ትንታኔ መስጠት መንስኤው እኮ ይሄ ነው፣ መንስኤው እንዲህ ነው፣ እሱም አይጠቅምም። እሳቱን ለማጥፋት ተነስ ባለማህተብ እየነደደ ያለውን እሳት ያ እሳት ቤተ ክርስቲያን በሀገር ላይ የተንቦገቦገ ነው። የምታጠፋው አንተነ ዳርቆ ማህቲ እንዴ ጳጳሳት ምን እየሰሩ ነው? ሰባኪዎች ምን እየሰራችሁ ነው?
አንተ ምን እየሰራህ ነው? ለምን ዝም ትላለህ? እናንተ ለምን ዝም ትላላችሁ? አንድ ሰው ለምን የጦስ ዶሮ እንፈልጋለን? ለምን በግ ፍየል ፍለጋ ለምን እንሄዳለን? በብሉይ ኪዳን ፍየል ይመጣል። ህዝቡ በሙሉ ኃጢአቱን ለሊቀ ካህናቱ ይናገራል። ይሰማና ፍየል አምጥቶ ፍየሉ ላይ የህዝቡን በደል ይጭነዋል። ከዛ ያ ፍየል ምንም በማያውቀው ወደ በረሃ ይለቀቃል። የህዝቡን ኃጢአት ተሸክሞ አሁንም እየፈለግን ያለነው የተወሰኑ ሰዎች ላይ መጫን ነው። ወዳጄ ሩጫው የጋራ ነው። አሁን ቀስቅሶ ዝመቱ የሚል ሳይሆን አብሮ ዘምቶ ለቤተ ክርስቲያን የሚቆም ነው የሚፈለገው። ይሄ ሌላውን ታሪክ እዚህ ላይ ብላ አላውጅም። ለጠላት ለጥፋቷን ለሚፈልጉ መረጃ አልሰጥማው። ምን ሰራውን እንሰራለን። በውስጥ አባቶች ቅዱስ ሲኖዶስ ማድረግ ያለበትን እንዲያደርግ እንደ ልጅነት እንጠይቃለን። ካሁን በኋላ ተዘናክተን እንዲሁ እየጮክን የምንበተንበት ነገር ማቆም አለበት። ሞኝ ወርውረው ስቱት ምንም አላረጉኝም ልል ይችላል። ህፃን ልጅ ቱ ይልሃል። ዛሬ በጣም አቅም ሲያገኝ ቱን ወደ ተኩስ ይቀይረዋል። ዛሬ አቅም እንደሌለው አትይ። ትከሻ እየተለካካን ያለ ነው እና ሁላችሁም ምን አደርጋለሁ? ምን ሰራው ለቤተ ክርስቲያን? ምንድን ነው የኔ የዚህ ዘመን ሰማዕትነት ብለን ለቤተ ክርስቲያን ክብር እንቁም። ዮሐንስን እንሁን። የእውነት ለተገዛንለት እንገዛ። ላመነው አምላክ እስከየት ነው መሄደው እንበል። ዮሐንስ ፈተናውን መከራውን ችግሩን ታግሶ ነው ሄደው። እውነተኞች ካልኩሌሽን ሰርተው አይደለም ሄዱት። ይሄን ነገር ብናገር ይሄን ያመጣል። የሚያደርጉት ነገር የሚሰሩት ስራ የሚያመጣውን ውጤት እያነጻጸሩ አይሄዱ። እነሱ ካልኩሌሽን አይሰሩም፣ ሂሳብ አይሰሩም። ይሄን ያሳስር ይችላል፣ ይሄን ያስገድል ይችላል። እሱ ውስጥ አይገቡም። ይሄ ነገር እውነት ነው ወይስ ውሸት ነው? እውነት ነው በቃ። ተዋህዶ እውነት ናት ውሸት ናት? አልሰማሁም። እውነት ናት ውሸት ናት? እውነት ናት ውሸት ናት? በቃ እውነት ከሆነች ለዚች እውነት መናገር እንፈራለን፣ መጻፍ እንፈራለን፣ መዘመር እንፈራለን፣ ቅጽሯን፣ ቤተ ክርስቲያኗን፣ ገዳማቷን፣ ታሪኳን መጠበቅ እንፈራለን። እውነት ለሆነ ነገር እስከ መጨረሻው ዋጋ መክፈል። ሊያሳስር ይችላል፣ ሊያስደበድብ ይችላል፣ ሊያስገልል ይችላል፣ ሊያስገድል ይችላል። ግን ወደ ኋላ የለም። ኦርቶዶክስ እውነት ስለሆነች ክብር ለእግዚአብሔር ይሁን። አምስተኞቹ እየጠቀለለ አምስተኞቹ ደግሞ ምን አይነቶች ናቸው? የተረሳበት ቀን የቤተክርስቲያን ውለታ፣ የክርስቶስ ውለታ። ልብ በሉ፣ 5000 ህዝብ አብልቷል። 2 አሳ 5 እንጀራ። አንዱ አሳ ለ2500፣ ሁለተኛው አሳ ለ2500፣ አንዱ እንጀራ ለ1000፣ አምስቱ እንጀራ ለ5000። ያ ሁሉ ሰው ክርስቶስ አብልቶኛል፣ አጥቶኛል፣ ፈውሶኛል ብሎ ልሙትልህ ቢል ጥሩ ነው። እሱ አባት ነው። እንደዛም የለም። ልሙትልህ እንተውት። ሰልፍ አድርጎ ወደ መንግስት፣ ኧረ ይሄ ሰው ንጹህ ሰው ነው፣ እኛን ከስንት የጠነ የረሃብ ዘመን ያዳን ያበላን የገላገለን እሱ ነው ቢሉ ነገር ሊቀየር ይችላል። ነገር ግን ያ ሁሉ ሰው በርባን ይፈታ፣ ክርስቶስ ተቀል ብሎ አጨበጨበበት። ውለታ ውላችሁ መልካም አድርጋችሁ እንዲህም ሊሰፈርላችሁ ይችላል። የአርብ ቀን የክርስቶስ ህይወት ነው። በእናንተ ህይወት ውስጥ የታየው መስቀል ይሄ ነው። ዮሐንስ 8 ላይ ያለች ሴት አመንዝራለች ትገደል ብለው ድንጋይ ይዘው መጥተው በደል የሌለባት ይውገራት ብሎ ከሳሾቿን በትኖ ዳግመኛ አትበድ ብሎ ያሰናበታት ሴት ክርስቶስ ወዴት እንደሚጸልይ ታውቂያለች ጠቁምኝ ሲሏት በእጇ ፈርታ በአገጮ እንዲህ ብላ ጠቁማለች። ውለታውን ረስታ በክርስቶስ ላይ
የት እንዳለ ለሞቱ አስተዋጽኦ አርጋለች። 38 አመት አልጋ ላይ የነበረ መጻጉ 38 አመት አስባችሁታል? በጤና እንኳን ለመኖር የሰለቸ ትውልድ ነው እንኳን በበሽታ። እሱ ግን ክርስቶስ መጥቶ ተነስ ብሎ አዳነ። በእለተ አርብ ከቀረቡት 3 ምስክሮች አንዱ ማን ነው? እሱ ነው። እኔንም ሰንበትን ሽሮ ነው አልጋህን ተሸከም ያለኝ። ያውም 38 አመት ተኝቼ ገና ጉልበቴ ሳይጸና አልጋ ሸከም ይል አይደለም። አዳነኝ ብሎ ክስ እዚህ ገሎ በማይከስበት ሰዎች እየገደሉ አንጠየቅም በሚሉበት ምድር እያዳነህ ጠያቂ ሆነ። ምንድነው ወንጀሉ? ምንድነው በደሉ? ማዳን፣ መፈወስ። ተፈወስኩ ብሎ ውለታ ተረሳ። ብቻ ልንገራችሁ፣ ዛሬ የቤተ ክርስቲያን ውለታዋ ተረስቷል። የኦርቶዶክስ ተዋህዶ ውለታዋ ተረስቷል። ፊደል መቅረጿ ትውልዱን በራሱ ቋንቋ እንዲማር ማድረጓ መጽሐፍትን መጻፏ የገንዘብ የትምህርት ሚኒስቴር አቋቁማ ለ3000 ዓመት በራሷ በጀት ማስተማሯ ሀገር እነ ታዊም ቤክ እንኳን ከደቡብ አፍሪካ መጥተው እስኪመሰክሩ ቀኝ እንዳትገዛ ዋጋ መክፈሏ የራሳችን ነገር የራሳችን ታሪክ የራሳችን ባህል ትውፊት እንዲኖረን ማድረጓ በኪነ ህንፃ በኪነ ጥበብ በዜማ ከውጭ ሳይመጣ በራሷ ዜማ በአለባበሷ በእደ ጥበብ ለሀገር የዋለችው ውለታ ተረስቶ ሁሉም ጠላቶች ሆነው ዛሬ እንድጠፋ ተባብረውባታል። ምሁራኑን ያቸው እስቲ ዶክተር፣ ፕሮፌሰር፣ ኢንጂነር፣ መሪው፣ ሚኒስትር በፊደሯ ያልተማረ ቤተ ክርስቲያን ውለታ ያልዋለችለት በእሷ መንገድ ያላለፈ ማን አለ? ዛሬ ግን ሁሉም ሰው ኦርቶዶክስን መስደብ መሰልጠን እየመሰለው ቤተ ክርስቲያንን ሲነቅፋት ሲሰድባት ታያላችሁ። የዳቬንቺ ኮድን መጽሐፍ ስለ ክርስቶስ የጻፈውን ክብር ይግባውና መጥፎ ነገሮች መልስ አይሰጡም። ተአምረ ማርያም ላይ ግን ሁሉም ይነሳሉ። ሁሉም ውለታውን የረሱበት ሁሉም ቤተ ክርስቲያን የዘነጉበት አይደለም። ለክርስቲያን ለሙስሊሙ ባለ ውለታ ነች። ቆሪሾች የነቢዩ መሐመድን ተከታዮች ሲያሳድዱ ኢትዮጵያ ሂዱን ያሉ እዚያ ያሉት ግን አባቶቻችን ደጋጎቹ በእምነት አትመስሉንም፣ አናበላም፣ አናጠጣም፣ ሂዱ አላሉ። ለሁላችን ይበቃል። ጠላቶቻችሁ ነዱ፣ ምረግማችሁ መርቁ፣ ጠላት ቢራባው ረብ ተማደጣው ይላል። እንኳን ሰውን እግዚአብሔር ያልፈረደበትን እና በዛ የክፉ ቀን መሸሻ ቤተ ክርስቲያን ናት። ለማን ነው ውለታ ያሏለች? ሁሉም ግን ዛሬ ውለታዋን ረስተው ኦርቶዶክስ ተዋህዶ ቤተ ክርስቲያን ትሰቀል ትሰቀል ትጥፋ ትጥፋ። እሳታቸውን ይዘው ተነስቱ። የንዴታቸው ማብረጃ አረጓት። ዘፋኝ ቢሞት አይሙት ምን አገናኘው? የተሮጠው ወደ ክርስቲያኑ ነው። በነሻሸመኔ በማህፀን ያለው ነው እንዳይወለድ የታረደው። ጅጅጋና ዶዶላ በጅምላ መቃብር ነው የተቀበሩት። ሬሳ መለየት አቅቷቸው የባለማተቦች ማን ያልተነሳባት? ሁሉም ግን ምን አረገቻቸው? ኦርቶዶክስ ምንድን ያደረገቻችሁ? ምንም። ይሄ ሁሉ የሆነው ግን አርብ በክርስቶስ ሕይወት የሆነው መከራ አርብ ሆነና በክርስቶስ ቤተ ክርስቲያን ላይ የሆነ ነው። ዛሬ አርባችን ነው። ወዳጅ ምሩ ፊቱን ይቀይራል። ታምረ ማርያምን እንዴት አድርገው የሚሰርቡት እኔ ውስጥ ገድላቱን ድርሳናቱን ያስተማረቻቸው በቤቱ ያደጉ መርጌታ ነበርኩ ቄስ ነበር፣ ወቆሎ ትምህርት ቤት ነበር፣ እዚህ ካህን ብርሰተኛ ተመራዶ ቢሉ ቆሙሉ ዛሬ እንኳን ለመኖራቸው አቧራቸው እንዲራገፍ ቆሻሻ ጨርቃቸው በአዲስ እንዲቀየር ውለታ ረስቶ እሷን መስለው። እኔ እኮ የሚገርመኝ በዓለም የውሃ ቀን የመንጋ ቆልፍ የትክትክ የውሸት ቀን የፕሪዘፍሮ የተባለ እሱን
ማርያም አይሰግዱ። የማርያም በዓልን ግን ለመስደብ ይነሳሉ። የሚካኤልን በዓል ግን ለመስደብ ይሰበሰባሉ። የአህያ በዓል የሚከበርበት አለ። ልብ በሉ፣ ቤተ ክርስቲያኗ ላይ ነው አጠቃላይ ውለታዋ የተረሳበት ዘመን ነው። ተው፣ ጊዜው ይሄ ስለሆነ ነው። ስድስተኛ፣ ጠበኞች ታርቀዋል አሉ። ማንና ማን? አይሁዳውያንና ሮማውያን ታረቁ። አይሁዳውያን ከሮማውያን ጋር አይስማሙ። አንድ በታሪክ አይሁዳውያንን መጥተው ቀኝ እየገዙ ነው ሮማውያን ገዥነቱ ስለተቀበሉ። ሁለት፣ በሃይማኖት እነዚህ ኦሪታውያን ናቸው፣ እነዚህ አሕዛብ ናቸው። እነዚህ እግዚአብሔርን እናውቃለን ይላሉ አይሁዶች፣ እነዚህ እግዚአብሔርን አያውቁም። እነዚህ ያገኙትን ሁሉ አይበሉም አይሁድ፣ እነዚህ ያገኙትን ሁሉ ይበላል። አይስማሙም በብዙ ነገር። ኋላ ግን አርብ ቀን ግን ክርስቶስን ለመስቀል እነዛም ከዛ መጡ፣ እነዚህም ከዚህ መጡ። ጲላጦስና ሄሮድስ፣ አይሁዳውያንና ሮማውያን ጌታን ለመስቀል ታረቁ። በማርያም ሄድ ስም ማንን ለመስቀል ታረቁ? ማንን ለመስቀል ታረቁ? ጠበኞች ምን ሆኑ? ተስማሙ። ሸንጎው ቤተ ክርስቲያን እንድትኖር በቀን አይሰበሰብም፣ እንዳትኖር ግን በሌሊትም ጭምር እንቅልፋቶ ይሰበሰባል። ልብ በሉ፣ አሁን የሆነው ይሄ ነው። ዛሬ ቤተ ክርስቲያን ጋር እርስ በርሳዊ ጠበኞች ቢሆኑ ኦርቶዶክስን ለማጥፋት ግን ይታረቃል። እማምንም የሚያምነው ማንም ቢሆን በኤክስል ይታረቃል። መጽሐፍ ሶስና ስታነቁ ሁለቱ መምህራን ሶስናን ለኃጢአት ትዳሯን ሊያቆሹ ሊደፍሯት ለዝሙት ፈልገዋታል። ሁለቱም ግን ደህና ደር ወደ ቤቴ ነው፣ ደህና ደር ወደ ቤቴ ነው ተብለው ተለያዩ። ወደ ቤታቸው ሳይሆን የሄዱት ሶስና ጋር ተገናኙ ሁለቱ። አሁን አላማቸው ሁሉም የተለያየ ነው፣ በአንድ ጉዳይ ግን አላማቸው አንድ ነው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን በማዳከምና በማጥፋት ሁሉም አላማቸው አንድ ነው። ሁሉም አንድ ከአስራ ሁለት ዓመት በኋላ ከፕሮቴስታንት ተመለሰ ጓደኛችን አለ። እዛ ውስጥ ሆኖ ሲያይ ከአስራ ሁለት ዓመት በኋላ ልመለስ ሲል ከእኛ ወገን ወደ ፈለግከው ሂድ፣ ወደ ኦርቶዶክስ ብቻ አትመለስ አሉኛል። ዋናው ነገር ወደ ኦርቶዶክስ እንዳይመለስ ነው። ሁሉም ጣቱን የቀሰረው ቤተ ክርስቲያን፣ ጠበኞች የታረቁት፣ የማይስማሙ የተስማሙት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን እመኑም አትመኑም ለማጥፋት። መስቀል አደባባይ እሷ ርስት ነው፣ እስከ ሞት መሰክራለሁ። እዛ ቦታ ላይ ግን ፓስተሩም ኡስታዙም አብረው ቁጭ አሉ፣ የአሁኑን ለማመቻቸት ሌላ ቦታ ይሰበሰቡ፣ የተዋህዶ ርስት ለመንጠቅ ግን ተገናኝተዋል። በጣም እኮ የሚገርም እኮ ነው። ለሞቷ ለስቅላቷ ሁሉም ይፈርማል። ኦርቶዶክስ እንደ ኋላ ቀር፣ ኦርቶዶክስ አገር እዞን የጨቆነች፣ ኦርቶዶክስ የዚህ አንድ ብሔር ሃይማኖት ናት፣ ኦርቶዶክስ የአማራው ናት። ወዳጅ ኦርቶዶክስነት ኦርቶዶክስ የአማራ ነው። ኦርቶዶክስ የአማራ ከሆነ በቃ አማራ እንሆናለና። ግን በጥምቀት የምናገኘው ብሔር የለም፣ በጥምቀት የምናገኘው ልጅነት አለ። ኢትዮጵያዊውን ጃንደረባ የመጀመሪያ የገንዘብ ሚኒስቴሯን ፊሊጶስ እስራኤላዊው ሲያጠምቀው ፊሊጶስ የእስራኤል ፓስፖርት አይደለም ያገኘው። ኢትዮጵያዊ ጃንደረባ የእስራኤል የመኖሪያ ፈቃድና ዜግነት እስራኤላዊነት ሳይሆን ያገኘው የእግዚአብሔር ልጅነት ነው። ስለዚህ እኛ ኦርቶዶክስ እንንቃ። በእኛ ላይ በፖለቲካው ሽፋን ይደረግና ኦርቶዶክስ የእነ እንትና ናት አይደለችም። የሶስት ሺህ ዓመት ታሪክ አላት። በህገ ልቦና፣ በህገ ኦሪት፣ በህገ ወንጌል አምላኳን የምታመልከው የተወሰነ የዘር ከረጢት ውስጥ አትውሰደው።
እኛ ከማይጠፋው ዘር ተወልደናል። ሰው ተወልዶ ኦሮሞ አይሆንም፣ አማራ አይሆንም፣ ትግራይ አይሆንም። የስላሴ ልጅ ግን ሆኗል። አንድነታችን የስላሴ ልጅነታችን ነው። እኛን የማዳከም ነው። ቄሱ ቆሞ ባስቀደሰበት፣ ቄሱ ቆሞ አሐዱ አብ ቅዱስ ባለበት ቦታ ላይ ከዚህ ክልል ውጣ፣ የእኛ አይደለህም፣ የእኛ ሰው ይምጣ። ደብረ ሊባኖስ አታስተዳድርም አንተ፣ የእኛ መነኩሶ ይምጣ። ምንድን ነው ይሄ? ቤተ ክርስቲያኗን ማዳከም፣ ፕሮቴስታንትነት የደቡብ ወይ የሆነን የዚህ ክልል ኦርቶዶክሳዊነት ግን ፈጽሞ ወይ የሰሜን ብቻ አድርጎ መሳል ምን ማለት ነው? ደቡብ ላይ ሊያጠፋህ ነው፣ ምስራቁ ላይ ሊያጠፋህ ነው፣ ምዕራቡ ላይ ሊያጠፋህ ነው። እያሳሳል ይሄ ሁሉም ጉድጓድ ምስዋለ ክርስቲያን ለተዋህዶ ተስማምተዋል። በዓላቶቿን ልሽሩ፣ ስቅለት የሥራ ቀን እንዲሆን፣ እሁድንም ግቡ እያሉ ሰው እንዳያስቀድስ፣ የባለማተቦችን በቅጣት በደሞዝ እያስፈሩ የሚያስጨንቁ አሉ። ባለፈው አርብ ስራ ግቡ ያለ ባንክ ነበር። እግዚአብሔር ይስጠው ማናጀሮቹ ወዲያው አረሙ። እኛ ይዘጉ ይጥፉ አይደለም። ብዙ ኢትዮጵያውያን የእኛም ወንድሞች እዛ ይሰራሉ። ያርሙ፣ የቤተክርስቲያኗን በዓላቷን ስርዓቷን አይንኩ። የማይስማሙት ሁሉ በአንድ ሀሳብ የተስማሙት እምዬ ኦርቶዶክስን ለማመናመን ነው። ግን ታዩታላችሁ ውጤቱ። ሰባት ይገኛሉ የተባሉት አይገኙም። አርብ አይገኙም የተባሉት ይገኛል። የጠበቅናቸው ተስፋ ያደረግናቸው በቀበሌ ነገሌን መርጠናል፣ እነንትና ሲገብተውልናል፣ እነንትና ይናገሩልናል። እስኪመረጡ ውሃ በቱቦ ቤታችሁ፣ ቧንቧ ወተት በቱቦ ቤታችሁ እናመጣለን አሉን። ገዳማችሁ አይነካም አለን ነበር። ድምፅ አልሆኑንም። ጸጥ ጸጥ አይቶ እንዳላይ ይገኛሉ ብላቸው አይገኙም፣ አይገኙም ብላቸው ይገኛሉ። ክርስቶስን ከደቀ መዛሙርቱ ይልቅ መስቀል ተሸክሞ ያገዘው ስምዖን ቀሬና ነው። ከጴጥሮስ ይልቅ ያጽናናው በቀኝ የተሰቀለው ወንበዴ ነው። እማይገኙ ይገኛሉ፣ የሚገኙ ደግሞ ይጠፋሉ። ተስፋ ያደረግናቸው አይገኙም፣ ተስፋ ያደረግናቸው ይገኛሉ። በመስቀል አደባባያችን ጉዳይ ብዙሃኑ የእኛም ሰዎች ሰባኪውም ከእኛም ሰዎች ብዙሃኑ ዝም ስንል ይናገራሉ ካልናቸው መምህራን ይልቅ ከሰባኪዎቻችን ይልቅ ፓስተር ብንያም ነው የኦርቶዶክስ ነው አትልፈሯት ብሎ የመሰከረላት ልሜች ነው። ዋጋ የከፈሉላት የእኛ ሰዎች ሳይሆኑ በመስቀል አደባባይ ጉዳይ ወይኒ ቤት ከልጆቹ ከቤተሰቡ ተለይቶ የታሰረላት ፓስተር ብንያም ነው። ወዳጄ ቤተ ክርስቲያን አርቧ ስለሆነ አርብ ላይ ስለዋለች ይናገሩልኛል፣ ይገኙልኛል የምትላቸው አይገኙም። ሁሉም ይበተናሉ። እንዲህ ነው ያመነቻቸው ለዚህ ቀን ያላቸው ተስፋ አታድርጉ። ምንም ነገር በክርስቶስ የሆነው ይሄ ነው። አርብ ሲሆን እነገር የኛ ናቸው፣ እዚህ ቀበሌ ያሉ እነኛ ናቸው፣ እዚህ ውስጥ ያገቡ አትበሉ። የማይገኙት ግን መጥተው ለቤተ ክርስቲያን ልንገራቸው፣ ሰው ዝም ቢል በወሳና ድንጋይ አይደለ የሚናገረው የተባሉ ለእግዚአብሔር። ሁሉም ሰው ዝም ቢል፣ እኛ ቤት ዝም ብንል፣ ሰባኪዎች ዝም ብንል፣ እግዚአብሔር ለቤቱ ዝም አይልም። እግዚአብሔር ስለ ተዋህዶ ዝም አይልም። የአባቶቻችን ደም ይጮኋል። ስልጤ ወራቤ የተሰዋው የወንድማችን ደም ይጮኋል። በየታቦቱ ቤተሰቡት ይጮኋል። ዝም አይልም እግዚአብሔር። እውነቱ ይሄ ነው። አይገኙም እንላቸው፣ ይገኛሉ። በጣም ይሄ ነው የሚገርመው። ከዛ
አርብ ምን ሆነ? ጲላጦስ ስምንተኛ እጁን ታጠበ። ታቤት ይህን ተናግሬ ላውቅ። ጲላጦስ ምኑን ታጠበ? እጁን ታጠበ። ልብ በሉ፣ ሚስቱ ይሄ ሰው ንጹህ ሰው ነው በእድሜ ያየሁት ነገር ንጽህናውን የሚያረጋግጠው ክፉ ነገር እንዳታረግ አለችው። የሮማ እንደራሴ ገዢ ነው። በህግ አንቀጽ በችሎቱ ፊት መስክሮ አይሙት ማለት ይችላል። ተናግሮ ፈራጅ ነው። ሄሮድስ መርምሮ ምንም ነገር አላገኘበትም። በመስቀሉ ስር የሮማው ወታደር እንኳን ይህ ሰው ንጹህ የእግዚአብሔር ልጅ ነበር ብሎ መስክሯል። ክርስቶስ ንጹህ ነው። ጲላጦስ መረመረው። ሲመረመረው በሌላ አላገኘበትም። ይሙት ያሰቅል የሚል ኋላ ወጣና እኔ በደል አላገኘሁበትም አለ። ህዝቡ ደግሞ የለም የለም፣ እሱም በነፃ ከለቀቅ ሰልፍ እናደርግና ስልጣንህን ታጣለህ አሉት። ነው እንደ ያለና ገርፎ የተገረፈ አይሰቀል፣ የሚሰቀልም አይገረፍም። ክርስቶስ ላይ ግን ሁሉ ሆነ። እጁን ታጠበና ከደሙ ንጹህ ነኝ ብሎ ሰጠ። ጲላጦስ እጅን በመታጠብ ታማኝነትን ሊያረጋግጥ ፈለገ። ታማኝነት እጅን በመታጠብ ሳይሆን በመታመንና በንስሐ ነው የሚረጋገጠው። እጁን ታጥቦ እንደፈለጋችሁ አድርጉኛል። ህዝቡን ላለማጣት ክርስቶስን አጣ። በጣም ይገርማል እኮ። ዛሬ ጲላጦስ ይዞ የመጣው እውነት አለ፣ ህዝቡ ይዞ ደግሞ የጠበቀው ነገር አለ። መሀል ቤት ሆነ። ዛሬ እንዲህ ነው። በቤተ ክርስቲያን መሪዎች፣ ሹሞች ከቀበሌ ጀምሮ እስከ ላይ የተዋህዶን ውለታና እውነተኛነት ውስጣቸው ያውቃል። እያወቋት ግን ሊመሰክሩላት አይፈልጉም። እንዲህ ነሽ ሊሉ አይፈልጉም። ሊያድኗት አይፈልጉም። ስንት ጊዜ ነው ተዋህዶ የተገደለችው? ጅጅጋ ተገደለች፣ ጅማ በሻሻ ተገደለች፣ ባህሌ ላይ ተገደለች፣ አርሲ ላይ ተገደለች፣ ዝዋይ ላይ ተገደለች፣ ሻሸመኔ ላይ ተገደለች፣ ሲዳማ ላይ ተገደለች፣ 24 ቦሌ ላይ ተገደለች፣ ወይብላ ላይ ተገደለች፣ ቃሊቲ ላይ ተገደለች። ቤተ ክርስቲያን መቼ ነው ያልተገደለች? በአምስቱ የመከራ ዘመናት ለወዲት ጉሪት በግራኝ ሀመር ተገደለች፣ በደርቡሾች ተገደለች፣ በፋሽስታሊያ ተገደለች፣ ተቃጠለች። ቤተ ክርስቲያን ብዙ ጊዜ እውነቷን ያውቃሉ፣ ግን እጃቸውን እየታጠቡ የሆነ ነገር ከደረሰ በኋላ መግለጫ ጋጋታ። አዝነና ለሆነ ነገር ማዘን አይደለም፣ ያቃጠለውን ለፍርድ አቅርበው ያቃጠለውን ይሄ ነው ብለህ በቴሌቪዥን አሳየን። 20 ዓመት 30 ዓመት ተቀጣ። የኦርቶዶክስን ቤት ያቃጠለ፣ ብራና መጽሐፍት ያቃጠለ፣ ካህን ያረደ ፍርድ ተቀበለ ብለህ ንገረን። ምንድን ነው እያለባበሱ ማለፍ? አንድ ቤተ ክርስቲያን ተቃጠለ፣ ተመልሰን እኛ እንሰራለን። 3-4 ጉሊት ቁጭ ብላ መቀናቷን የፈታች ለሐዋ ሴት አመልክበታለሁ፣ አለቅስበታለሁ፣ እቆርበታለሁ ብላ እንደ ችቦ ይነድና አመድ ይሆናል። ከዛስ መልሶ የሚያሰራው ያ ምስኪን ህዝብ የፈረደበት። ለምን እኛ ሌላ ገዳም አንገድምበትም? ሌላ ቤተክርስቲያን አንሰራበትም? ትምህርት ቤት አናቋቁምበትም? ለምን መሆን ያለበት? ያቃጠለው ክፍል ተይዞ እንዳቃጠልካት ይችን ቤተክርስቲያን ሰርተህ አስረክብ ተብሎ መፈረድ አለበት። ከበሮ አቃጥልሃል፣ ከበሮውን ግዛ እናምጣ። አምጣ ከበሮውን፣ እኛ ጸሎት አድርገን እንቀየዋለን። ከበሮውን፣ ብራና መጽሐፍቱን፣ ጸናጽሉ፣ መቋሚያው፣ የተቃጠለው መስቀል፣ ንዋየ ቅድሳቱ፣ ልብሰ ተክህኖ፣ መንበሩ፣ ምን ያልተቃጠለ ምንጣፉ፣ አትሮኖሱ ሁሉ ወድሟል። እምንፈልገው እኛ ይህንን ማድረግ ያንን መተካት አለበት። አንድ ይህን የሚያደርግ ተይዞ ለፍርድ ይቀርባል።
ሁለት ያቃጠሏትን መልሰው ዋጋዋን ሲያወጧት አሃ ለካ እንዲሳራቁታል ሲባል ነው እንዲገባቸው። ምክንያቱም መገንባት 20 አመት ነው 10 አመት ነው ማቃጠል 3 ደቂቃ ነው። መገንባቱ ቀይ ይጠይቃል፣ ማሰብ ይጠይቃል፣ ኢንጂነር መሐንዲስ የተማረ ይጠይቃል፣ ጉልበት ይጠይቃል፣ አርማታ መሙላት ምስማር መምታ ይጠይቃል። ማቃጠል ግን መደደብ ብቻ ነው የሚጠይቀው፣ መደደብ መደንቆር ብቻ ነው የሚጠይቀው። አይገባህም ያለፍንበት። እኔ ባለማህተብ ጫዋል እኛ የትም ቦታ ላይ ሙስሊም ሆነ ፕሮቴስታንት ሆነ ማንም ምንም ሆነ ሰው መገደል የለበትም። ይሄን እናወግዛለን። አንቀበልም አንቀበልም። ከኛ ይሄን የሚያደርግ ካለ ቅጣቱን ይቀበል። ወንጀለኛ ለመከላከል አይደለም። እኔ ግን እስከዛሬ ድረስ ሌላ እጅ አለ እንጂ ያልገባን ነገር አለ እንጂ ክርስቲያን ይገላል እንዴ? ሲዳማ ላይ ገሏል እንዴ? አርቲስት አይጣሉ ሲሰዋ በተፈጠረው ችግር ያ ሁሉ ሰው ሲሰዋ ሲገደል ሄዶ የገደለ ኦርቶዶክስ ሰምታችኋል? የለም። ቤተክርስቲያን ተቃጠለ ብሎ መስጊድ ያቃጠለ ሰምታችኋል? ጅማ ካህናት ታረዱ ብሎ ሼኪውን ያረዳል? ኡስታዙን ያረዳል? የለም። አናረግም። አምላካችን እንዲህ አላስተማረንም። በዛም እዚህ አልደረስንም። ክርስትና ሊጠፋ ያልቻለም ለዛ ነው። ገድዬ ኖራለሁ ብሎ ይመጣል? አይችልም፣ በፍጹም። እየበዛ ሄደውም ቃል ኪዳኑ ያ ነው። አምላክ እየገደለ እያረደ ያስፋፋ የለም። እምንሞትለት ሃይማኖት እንጂ እምንገልለት አምላክ የለንም። እኛ የለንም፣ አናደርገው። ግን እኛን መስለው ያደረገውን ጠይቀው በህግ። ከአሁን በኋላ ግን ኦርቶዶክስ የተዋህዶ ልጅ ባለማህተቡ የሚከበርበት ዘመን እንዲመጣ የቤተ ክርስቲያን አርብ እንዲያልፍ እንፈልጋለን እንጂ ሁሉ ከሆነ በኋላ እንደ ጲላጦስ እጅ መታጠብ ያንም ወገን ላለማጣት ስልጣናቸውንም ላለማጣት ህዝቡንም ላለማጣት አይቻልም። ከዚህ ምስኪን ህዝብ የሚሰበሰበው ታክስ እኮ ነው የባለስልጣናቱን ሆድ የሚሞላው። ህዝብ ነው፣ የሁሉ ህዝብ ነው። ታክሱን ይሰጣል፣ ስራ ይሰራል፣ አገሩን ያገለግላል። የተማረ ኃይል ነው እዚህ ውስጥ ያለው። ስለዚህ እንደ ዜጋ መከበር መቻል አለብን። ከዚህ በኋላ መቆም አለበት። 4.1 አንድ ቤተ ክርስቲያን ተቃጠለ ተብሎ መስማት አንፈቅድም። ካሁን በኋላ 40 እና 50 ዓመት ያገለ የተማረ መርጌታው ቤተ ክርስቲያን እንዳትዘጋ ክርስትና አንስቶ አስተምሮ ቀድሶ አቅርቦ ቅኔ ማህሌቷ ላይ የቆሙ ካህን፣ መንበሯ ላይ ስጋ ወደሙ የሚፈትት ካህን፣ የካህን እጥረት አለን። አንድ ካህን ለሞተ ወደ 310,000 ሰው አይበቃም። እነዚህ ጥቂት ካህናት ሲታረዱ ሲገደሉ መስማት አንፈልግም። ጲላጦስ ህዝቡን ላለማጣት ክርስቶስን አጣ። ግን ያ ህዝብ አወረደው፣ ያ ህዝብ አወረደው። ለእውነት እንቁም፣ ለእውነት እንኑር። ሹሞች ከቀበሌ ጀምሮ እስከ ላይ ያላችሁ፣ በተለይ አንዳንዶች ታች አካባቢ በተለይ በክፍለ ሀገር ስዞር አይሆን ኦርቶዶክስን ስታጠቃ ነው ደሞዝ የሚከፈል የተባላችሁ ይመስል ጥቃት የምትፈጽሙ ሊበቃችሁ ይገባል። እዚህ ሀገር ላይ የሃይማኖት ጦርነት ያልተነሳው ስላልተወጋን አይደለም፣ እየተወጋን ኦርቶዶክሶች ስለታገስን ብቻ ነው። የኢትዮጵያን ጥፋት ለሚፈልጉ ኢትዮጵያን ጠፍታ ማየት ይፈልጉ በቀኝ ግዛት ያልተሳካላቸው የሃይማኖት ጦርነት አድርገው ምድሪቱን አኬዳማ አድርገው ደም ማፋሰስ የሚፈልጉት ሰዎች እንዳይሳካላቸው ለማድረግ
ክርስቲያን ይድና እንዲያድርግ ክርስቲያን ድሮም አይገልም። ሙስሊም ይድና ክርስቲያን እንዲያድርግ ሲል አላደርግም፣ አብረን ነው እስከ ዛሬ ኖር ነው አላደርግም ብለን እኛም አናስቆመው ከሆነ ይሄ ድርጊት ሲቀጥል ምን ይሆናል? ጥቂት ክርስቲያን ያለበት ብዙ ሙስሊም አለ፣ ጥቃት ይፈጸማል። ብዙ ክርስቲያን ደግሞ ያለበት ጥቂት ሙስሊም ያለ፣ ጥቃት ይፈጸማል። ክፋትን በክፋት መመለስ እስከ ምጽአት ይንከባለላል፣ አይቆምም። ክፋትን የሚያቆመው በቃ ሲሉት ብቻ ነው በአራት ነጥብ የሚዘጋው። ስለዚህ ክፋት በቃ የምንለው ኢትዮጵያውያን በእኛ ወገን ብቻ ትዕግስቱ አይሰራም። እዛም ቤት የታገስነውን ያህል ሊታገሱ ያከበርላቸውን ያህል የእኛንም ሊያከብሩ ያስፈልጋል። ይሄ ሲሆን እንቀጥላለን። የመጨረሻው ነጥብ ምን አለ? ቆነጃጅት አልቅሰው ተከትለዋል። ወንዶቹ ሲፈሩ ሴቶች ተከትለውታል። ሴቶች ሴት ሲባል ስድብ እንዳይመስላቸው ታጋሽነታቸው ነው። እንደሚዳቋ አንድ ግጠው ሁለት የሚያዩ ውበታቸው። ሴቶች በመከራ ሰዓት እንደነሱ ጎበዝ የለም። ወንዶች ሁሉ ሲጠፉ ሴቶች እያለቀሱ ክርስቶስን ተከትለዋል። ስለ ቤተክርስቲያን የሚያለቅሱ አሉ፣ ስለ አገልጋዮች። ይሄ እነሱ ጸሎት ነው ያቆመን፣ ዛሬ እንድናገለግል ያደረገን። ስንት ጊዜ አበቃ ተብሎ ነበር የኛ ነገር? ስንት ጊዜ ከሀገር ወጥተዋል አይመለሱም? ስንት የማዘዣ ሲወጣ ስንት ስንታደን? የእናቶቻችን ጸሎት፣ የአባቶቻችን ጸሎተ ማርያም፣ የገዳማን እንባ አገልግሎታችን እያገዘ ቤተክርስቲያናችን እየጠበቀ ነው እንጂ ከዚህም በላይ ችግር ይመጣ ነበር። በዛ ዘመን ለሴት ባለው አመለካከት ሴት ልጅ ጨለማዋ ጓሯ ራሱ ፍርሃቷ ጨለማውና ጓሯዋን ያስፈራታል በሚባልበት ክርስቶስ ኢየሱስን አውቀዋለሁ ማለት በቤተ መንግስትም በቤተ ክህነትም ስቅላት በሚያስከትልበት በዛ ዘመን የተከተሉት ሴቶች ናቸው። በደርግ ዘመን እግዚአብሔር የለም ተብሎ በኮሙኒዝም ርዕዮተ ዓለም ሲታወጅ ቄሶች እዙ ሊያስፈራሩበት ነው ወይም ትምህርት ያመጡት ተብሎ የእግዚአብሔር ትምህርት ሲደመሰስ ሲወጣ ባለስልጣናቱ የደርግ ሌሊት ሌሊት ልጆቻቸውን ክርስትና ያስነሳሉ ልከው፣ ቀን ቀን ግን እግዚአብሔር የለም ሲሉ ይውላሉ። እግዚአብሔር ይማርህ ራሱ ያስጠይቅ ነበር በሕግ። በሽተኛ ጋር ከመጣ ባለስልጣኑ እግዚአብሔር ማር አይልም፣ ለመዳን ሞክር እንደምንም ይልሃል። እንደዛ በሚወጡበት ዘመን እናቶቻችን ግን እነማዋይ ስንቄ በየአደባባዩ ጽዋ ይዘው በጥበብ ኦርቶዶክስን አጉልተው ያሳዩ ነበረ። ምን እያሉ? ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ። አሳልፊልን ይህን ዘመን፣ አሳልፊልን ይህን ዘመን። አሳልፍልን ይህን ዘመን፣ አሳልፍልን ይህን ዘመን። እንቀጥላለን። ይበቃል። ልጠቅልል፣ አምስት ደቂቃ አስቸል። እሺ፣ ሴቶቹ ሰብከዋል። ዛሬም ሴቶች ውበታችሁን ሳይሆን ቤተክርስቲያንን ከፍ አድርጎ ለሚያሳይ ዓላማ ተነሱ። ስለ ቤተክርስቲያን ክብር እናንተ አልቅሱ፣ ቁሙ፣ ጀግኑ፣ ልጆቻችሁን አጀግኑ። ጡት ብቻ አትስጡ፣ ሃይማኖት ስጡ። ባሎቻችሁን አጀግኑ፣ ጎብዙና ተነሱ፣ ታስፈልጋላችሁ። ጨለማውን ሳይፈሩ ትልቁ ድንጋይ ግን አሉ አርብ አለፈ፣ አይሁድ መቃብር አተመ፣ ክርስቶስ አይነሳም ተባለ፣ ወታደር ቆመ፣ በልዩ አበልና በጀት ክርስቶስ እንዳይነሳ መቃብሩ ታትሞ ወታደር ስልጡን ኮማንዶ ቆሟል። የታጠቀ በየት በኩል ደቀ መዛሙር ተበትነዋል። አምነን ተከትለ
ብለን ለራሱም ያልሆነ ለእኛ እንዴት ሊሆን ነው ራሱን ያለነ ብለዋል። ወደ የስራቸው ሊመለሱ ወስነዋል። ኮቴ እየፈሩ በር ዘግተዋል። እንግዲህ ተመልከቱ። በዚህ መሃል ሴቶቹ ግን ማርቆስ 16 ላይ ድንጋዩን ማን ያንከባልልናል እያሉ በሌሊት ሄዱ ይላል። ሰው በቀን ሲፈራ በሌሊት ሊያሰቅል ሊያስገድል የሚችለውን ግን ድንጋዩን ማን ያንከባልልናል አሉ ይላል። ወደ እውነት ስትሄዱ፣ ወደ ተዋህዶ በረት ስትሄዱ፣ ወደ ቤተ ክርስቲያን ትንሣኤ እያሰባችሁ ስትሄዱ መከራው፣ ችግሩ፣ ስደቱ፣ መገፋቱ፣ በየቢሮው ከስራ መፈናቀሉ፣ ደሞዝ መቀነሱ፣ ግልምጫው፣ ጫናው፣ ችግር ሊበዛ ይችላል። በማተባችሁ ምክንያት ስታዩት ድንጋዩ ትልቅ ነው። ጊዜውም ከፍቷል፣ ዘመኑም ከፍቷል፣ ባለሀብቱም ከኦርቶዶክስ ወጥቷል። በትልቅ በጀት በትልቅ ፈንድ ቤተ ክርስቲያን ላይ የዘመተው ብዙ ነው። እነ ገሌ ዝነኞችም እዛ ገቡ፣ ታዋቂዎችም እዛ ገቡ፣ ሹሞችም እዛ ናቸው። ለእኛ የሚጮማን አለ? አበቃ ወይ? ተወረር ነው? እጅ እንስጥ ወይ? ቤተ ክርስቲያን መቃብሯ እንደታተመ ባለጊዜው ኃይለኛው ሞቷን ጥፋቷን የሚፈልግ ድንጋይ ተጭኗት እንዲቀር የሚፈልግ ተዋህዶ በነበር እንድትቀር የሚፈልግ መስቀሏን ሊያወርድ የሚፈልግ ካህናቷን ሊያስወግድ የሚፈልግ ህዝቡን ሊበትን የሚፈልግ ንግሷን ባህል አቋማቷን ታሪኳን ቅርሷን ሊያጠፋ የሚፈልግ እሱን አስባችሁ ተራራ ድንጋይ ሆነባችሁ። ይሄ ሆነ ብለው አላቆሙም። ሴቶቹ እርምጃቸውን ቀጥለዋል። ከሰነፎች ጋር ውል የለውም። ጨክነው ሲራመዱ እግዚአብሔር ያግዛል። በዛ ጨለማ እንደምንም ተጉዛ እነ ማርያም መግደላዊት ስትደርስ ድንጋዩ ያ አስፈሪው እንዴት ይሆናል? ከባድ ነው፣ ከአቅም በላይ ነው የተባለው ነገር የለም፣ ተነስቷል። ያነሱት መላእክት ናቸው። ትንሣኤ የለም ብለው መቃብር ያተሙ አይሁድ መቃብሩ ሳይከፈት ህትመቱ ሳይፈታ በታላቅ ኃይልና በታላቅ ስልጣን የአይሁድ ኃይል በጀት የሮማውያን ስልጡን ሰራዊት የተዘጋጀው ታንክና መድፍ ሳያግደው የእኛ አምላክ በድል ተነስቷል። ሞት ከክርስቶስ በፊት ጉድጓዱ ክፍት ነው። ጠቢባን ምሁራን ለሞት መድኃኒት ማበጀት አልቻሉም። እቅድም የላቸውም። ሰውን እንኳን በፋብሪካ እንፍጠር ይላሉ። በነካ እጃቸው የሞት መድኃኒት አይሉ። የምሁሩም የንጉሱም አእምሮ ለሞት ተገዝቷል። የምሁሩም የንጉሱም አእምሮ ለሞት ተገዛውን የተሸነፈለትን የእኛ አምላክ ግን መድኃኒት በሽታውን ገሎ እንደሚያድነን ክርስቶስም እሾክ በሾክ እንደሚነቀል ሞትን በሞት ነቅሎ ሕይወታችንን አረጋገጠልን። ያ ጊዜ ደቀ መዛሙር ተበተኑበት፣ ህዝቦች ያጨበጨቡበት፣ ያነጠፉ ገፈው እሱን የሰደቡበት የስነ ልቦና ጉዳት፣ የአካል ጉዳት፣ የነፍስ ሞት በሱ ላይ ፈርደው መከራ ያደረሱበት ትንሣኤ የለም እረፉ፣ ተበተኑ፣ ዋጋ የላችሁም ሲሉ የነበሩ ሁሉ ክርስቶስ ሲነሳ ግን ለዘላለም አፈሩ። አርብ አጨብጭበው ነበረ፣ ትንሣኤ የለም ብለው ነበረ። እሁድ ክርስቶስ ሲነሳ ግን ለዘላለም አፍረዋል። ወገኖቼ አርብን አይታችሁ እንዳትፈሩ። አርብ ላይ ጎልያድን፣ ሄሮድስን፣ ጲላጦስን አይታችሁ እንዳትፈሩ። አርብ ላይ በክርስቶስ ላይ ያጨበጨበውን ውሸትን ይዞ እውነት አስመስሎ የተነሳውን ብዙሃንን አይታችሁ እንዳትፈሩ። ቤተ ክርስቲያን ዛሬ አርብ ላይ ነች። ጠላት መስሎታል። ሁሉም ፊቱን ቢያዞር ቢጠላት ቢከዳት ጥፊ ቢላት ድንጋዩን ቢጭንባት እምዬ ኦርቶዶክስ ተዋህዶ ቤተ ክርስቲያን ግን በክርስቶስ ደም ተመስታለችና እስከ ዛሬ እንዳየነው ድል ታደርጋለች፣ ታሸንፋለች እንጂ አትሸነፍም። እመቤቴን ነው ምላችሁ፣ ድንግልን ነው ምላችሁ፣ ቤተ ክርስቲያን አትሸነፍ መስሏችሁ ማረክናት አሉ ፍልስጤ መጡ። ይሄ ቦታው ላይ ተሰበሰበ፣ ቦታውን ወሰደ። ውይ አይወስዱትም። እመኑኝ፣ የትም ቦታ ላይ የትም ቦታ ላይ እግዚአብሔር ታምሩ ትሰራል።
እንዴት መሰላችሁ? ፍልስጤማውያን አማሌቅ መጡ፣ ታቦተ ጽዮንን ማረኳት። ተሸነፈች እንዴ ተባለ። 30,000 ሰው ታረደ። ሄደች ከዛሳ አሸነፍናት ብለው ወስደው ታቦተ ጽዮንን የታረጓት ጣዖት ቤት ዳጎን ቤት። ከዛ ምን አረጉ? ዳጎን ቤት ውስጥ በአሳጦን ምን አረጉ? እቺ እግዚአብሔር ታቦት ምን ታመጣለች ብለው ዳጎን አለ፣ እጅ እያለሁ የማይዳስስ አይን እያለሁ የማያይ እግር እያለሁ የማይሄድ ታቦቷ ላይ አስቀመጡ። ደወርዷት ከላይ አረጉባትና እኛ ተቆጣጠር ነው አሉ። እንዲያደላል ከላይ ሚዲያውን ያዝ ነው፣ መስቀል አደባባዩን ያዝ ነው፣ ይህን ቦታ ያዝ ነው። ከላይ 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 ኋላ ዘግተው ወጡ። ታቦተ ጽዮን እናቴ ወደ ላይ ያነሳችና በአፍጢሙ ደፍታ አራት ቦታ ቆረጠው እንደነ ቆረረች። ሲመጡ ዳጎን ከታች አፈር ከድሜ በልቷል። ታቦተ ጽዮን በክብሯ ከፍ ብላለች። ምኛ ተነሻ ክብሯ ከፍ ብላለች። እንደገና አሉ ተጭበርብሯል አሉ እንደ ምርጫ። እንደገና አሉና ከላይ እናስቀምጣታል። የባሰው መጣ። ታቦተ ጽዮን ጉድ አረገችው። ኋላ ህዝቡን በእባጭ በቸነፈር በበሽታ በረከታጣ መንግስታቸው አልጸናል። ከጌት ወደ አሳጦን አሁንም በመብረቅ በቸነፈር በረከታጡ አሁንም ትውጣልን አሉ። ሄደች በአስቀሎና መታቻቸው። ኦረኡ ፓርላማው ተሰበሰበ። ከየቀበሌ ጎሬው መጣ። ሸንጎ ምን አለ? ወደ ሀገሯ መልሱልን፣ ወደ ክብሯ አሰረሰችን። ሆናቴ ወሰዱና በደበ ዘመነ ዳዊት ከዛሷ አቢዳራ ቤት 6 ወር ቆይታ በክብር በሰረገላው ላይ ሆና ስትሄድ ኦዛ ያመጻፍ ስለ ኦዛ በሬዎች ሁሉ ሲፋንኑ ኦዛ ሄደና ምን ታመጣለች? አረ ትናንት ታሪኩ አረስቶ አይ ከድሮ አለመማር ምን ታመጣለች እዲያ አለና ሄዶ ታቦቷን ሲነካ ድርቅ አርጋ ኤሌክትሪክ እንደያዘው ሰው ድው አርጋ ገደለችው። ወይ ከታሪክ አለመማር ወይ ከታሪክ አለመማር ወይ ትናንት ባስቀሎና በጌት ባዛጦን በዳጎኗ ላይ የሆነውን አለማወቅ። አይ ብልጥ ከደረሰባቸው ይማራል፣ ሞኝ ደርሶበት ይማራል፣ በራሱ ላይ ይማር። ከዛ ታቦተ ጽዮን በክብር ልክ እንደዚህ አይነት ህዝብ ተሰብስቦ እየተዘመረ ወደ ተዘጋጀላት ክብር ስትገባ ንጉሥ ዳዊት ከዙፋኑ ወርዶ ጨርቁ እስኪወርቅ ሲዘምር ሚስቱ መነጽሯ ዝቀራ ስታይ ለካ ታቦት አትወድ እንደ ዘመኑ እንትናት አትወድ በጣም አትወድም በጣም አትወድ በጣም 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 አትወድም አትወድ እንዲህ አይታ እንዲህ ስራ ዘግቶ ንጉሱ ቢሮ ዘግቶ ንጉሱ ውጤ ድንቄም ኦርቶዶክስ ተዋህዶ እያለች ማሻው ጀመረች ይላል። ከዛ ሄደችና ሲመጣ አቤት አቤት ባለቤት አሽሙር አቤት ሽሙጥ ተቃራኒ በንግግር ልታቆስ ነው። አቤት አቤት እኔ እኮ የንጉስ ልጅ ነኝ፣ አንተም ንጉስ ነህ፣ ክብርህን ጥለህ ከምናምንቴዎች ጋር ስዘል ነበር። እባክህ እኔ ዘልዛለ ስዘል ነበር። አቤት የንጉስ ልጅ ንጉስ ለካ ለእግዚአብሔር የሚዘምር ንጉስ ታቦት የሚያከብር የኋላ ቀርነት መሰላት፣ ቄስነት ኋላ ቀርነት መሰላት፣ ክህነት መስቀል ተናቀ ማለት ነው። ጥላቻዋን ገለጠች በእጅ አዙርም በግልጽም በአሽሙርም በመጽሐፍ በቃልም። እና እንዴት አስከብረኛል እባክህ አለች። የኔ እመቤት የንጉሥ ልጅ አክብር ያለው እህልዋ ሆነው። እኔ እንግዲህ እረኛ ነበርኩ። ከእረኝነት ወደ ቤተ መንግሥት የሚመጣበት ማሳየጫ መንገድ የለም። ያመጣኝ እግዚአብሔር ነው። ላመጣኝ አምላኬ ደግሞ በታቦቱ ፊት ዘምር ያለው ምናምንት ያልሽው ሕዝብ ደግሞ ለአንቺ ተራ ነው፣ ለእግዚአብሔር ግን ሕዝብ ነው። አንቺም ሰው እነሱም ሰው ናቸው።
እንዲያውም ካንቺ ልቅ እነሱ ተልቀው ታዩኝ። አላዋቂነትሽ በንግግር ውስጥ ገሶ ይታያል። ስለዚህ የኔን ነገር ብታከብሪ ደስ ይል ነበረ አላትና ሁለተኛ ሳሙኤል ምዕራፍ 6 ላይ እንዲህ አላት፣ ስሚ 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 ለታቦቱ ዘምር ያለው አዎ ጽድቄን እስክጥል ክብር ሰጥቻለሁ። ይሄን በማድረግሽ ቅር ካለሽ ጥንቅር ብለሽ ቅሪ። ትናንት ዘምር ያለው ዛሬም ዘምር ያለው ነገም ዘምራለሁ። ዛሬም ኦርቶዶክስ ነን፣ ትናንትም ነበር ነገም ነን። ትናንት ክር አስረናል፣ ቢሮ ክር አትሰር፣ ዩኒቨርሲቲ ክር አትሰር ካለ ትናንት ክር አስረናል፣ ዛሬም እናስራለን፣ ነገም እናስራለን። ትናንት ሰንበት አክብረናል፣ ዛሬም እናከብራለን፣ ነገም ሰንበት እንዲሸር አንፈልግም። ትናንት ንግስ አንግሰናል፣ በዓላት አክብረናል፣ ታቦቱም ይዘምረናል፣ ነገም እንዘምራለን። መልሳችን ይሄ። ከዛ እሷ እግዚአብሔር ዝም አለ እንዴ? ጽዮናውያንን ባለታቦቶቹን የነካ ሰው አለና ከዛ ቀን ጀምሮ የመጻፍኩት እንዳትወልድ ማጸኗን ዘጋት። ዘርቶ መቃም ወልዶ መሳም ቀረ። እግዚአብሔር አምላክ ልጅን ከለከላት፣ እስክትሞትም እንዳትወልድ አረጋት። ልብ በሉ፣ ልጅ አይወጣላችሁ። እናንተን መሰለ አይቀጥልም ትውልድ። ስታከብሯት ግን የሚያስከብራችሁ ይቀጥላል። ስታዋርዷት ግን ይቆማል። አክባሪ ልጅ አይሰጣችሁ። ቤተ ክርስቲያንን አትንኩ፣ ኦርቶዶክስን አትንኩ። ማዘኛችን ማልቀሻችን ሌላ ምን አለን? እኛ እየራበን እየጠማን መተን የምናለቅስበት ይሁት። እስቲ ገጠር ላይ ሰባት ሆነው ስምንት ሆነው በሰንበት የሚሰበሰቡበት ሲከፋቸው ሄደው የሚያለቅሱበት የሚጽናኑበትን ቤት አቃጥለ ምን ይሁኑ እነዛ ሰዎች? እንባቸውን እግዚአብሔር ይፈርዳል። አሁን ራሳችን የምናስከብረው እኛ ነን። ስራ ምን ሰራው አለ እዚህ አልናገር። ከላይ እስከ ታች ወጣቶች ራሳችሁን አዘጋጁ። ያ ማለት ለአመፅ ፈንጂ ለመወርወር ለኦርቶዶክሳዊ መስቀል ተሸካሚነት ተዘጋጅ። ሜልኮላውያን ተውን፣ ባለማተቦች ተውን፣ ባለታቦቶች ተውን። በቃ የሰው አንንካ፣ የእኛንም አክብሩልን። ትንሣኤ ግን አለ፣ ድል አለ። በሆነው ነገር በሚሆነው እንዳትፈሩ እንዳትደናገጡ። የሚያስፈራ የሚያስደነግጥ የለም። እንጸልይ፣ እናልቅስ። ትንሣኤ አለ። ክፉዎች ውድቀታቸውን ያፋጥናሉ። ቤተ ክርስቲያን ላይ ተነሱ ክፉ ምክር የሚመክሩ በእግዚአብሔር አንድ ምክር ሺህ ምክራቸው ይፈርሳል። በተዋህዶ ላይ ተነስቶ እርባና ያገኘ ዘመኑ የተባረከ መንግስቱ የጸና ሀብቱ የበዛለት ዝናው የቆየለት ማንም ሰው የለም። የገዳማውያን እንባ ከዕጣኑ ጢስ ጋር የደም እንባ እየቀላቀሉ ወደ እግዚአብሔር የሚያለቅሰዋሉ። ቤተ ክርስቲያንን ኢትዮጵያን የሚጠብቅ ትጠበቃለች። ቤተ ክርስቲያን ትጠበቅ። ወደ ኋላ አንል፣ አናፈገፍግም። ማተባችን እናጽና፣ አንድነት ይኑረን፣ ህብረት ይኑረን። ከገጠር እስከ ከተማ በሁሉም ቦታ ቤተ ክርስቲያናችሁን ጠብቁ። ቤተ ክርስቲያናችሁ የተደራጃችሁ ከላይ እስከ ታች ድረስ ኦርቶዶክሳውያን ማህበራት፣ ሰንበት ትምህርት ቤቶች፣ ወጣቶች በአንድነት ሆነን ቅርሳችንን ታሪካችንን እንጠብቅ። ትናንት ወራቤ የሆነው ላሊበላ የማይሆንበት ምንም ምክንያት የለም። ጣና ሐይቅ ገዳማት፣ ቁልቢ ገብርኤል የማይሆንበት ምንም ምክንያት የለም። ከዛ ይልቅ ግን ጢሱ ላይ ከማልቀስ ፍሙ ላይ እሳቱን እናጥፋ። በምንችለው ሁሉ ለቤተ ክርስቲያናችን እንቁም። አርብ ያልፋል፣ ክፉ ጊዜ ያልፋል።
የትናንቶቹ አልፈዋል፣ ዛሬም ያሉት ያልፋሉ፣ ነገም የሚመጡት ያልፋሉ። ሳያልፍ የሚያሳልፍ አምላክ የነገሰባት ቤተ ክርስቲያን መሆኗን አይርሱ። የሰው ልጅ ጨረስኩ አድራሻውን ይወቅ፣ መጨረሻውን ይወቅ። የት ነው የምንሄደው? መጨረሻችን ላይ በሉ እንደ መንግስቱ ኃይለማርያም ሄዶ ትምህርት ቤት ጎበኘ። ይሄን ያህል ሚሊየን ብር አምሳ ነው 20 ሚሊየን ቁጥሩ እርግጥ ያለው ስጥልን ፍቀድ በጀት አሉት። እስር ቤትም ሲሄድ ይህን ያህል 1.25 ሚሊዮን አሉት። ገባና ከብዙ ቀን በኋላ ቃል የገባውን አስታወሱት። ምን አለ? ለትምህርት ቤቱ 50,000 ይበቃል፣ ለዛኛው 25 ሚሊዮኑን ፈቅጃለሁ አለ። ምን ነው ቢሉት፣ አይ ከዚህ ከቤተ መንግስት ስንወጣ ትምህርት ቤት ሳይሆን እስር ቤት ነው የምንሄደው አለ። እና የሰው ልጅ መውደቂያውን አድራሻውን እያወቀ መሄድ አለበት። ዛሬ ግፍ የሰራ ጉድጓዱን እያራቀ ነው። ለቤተ ክርስቲያን መልካም የሰራ ለሀገር መልካም የሰራ ነው። ውለታዋን እምዬ ኦርቶዶክስን አትርሱ። ኦርቶዶክሳዊ ባለማህተብ፣ ጨዋው፣ ስነ ስርዓት ያለው የሰው አክባሪ፣ የራሱንም ክብር አሳልፈው የማይሰጥ ባለማህተብ፣ የተባረከ በቃል ኪዳን ምድር ላይ ወደ ተስፋይቱ ሀገር ሊገሰግስ የተዘጋጀ የእግዚአብሔርን ጥሪ የሚጠብቅ የእግዚአብሔር በምድር ያለ ማተብ ያሰረ ሰራዊት ነው። ማንም አያሸንፈውም። ድል ለተዋህዶ። ጨረስን። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። አቤት አማን Thank you.